Çok gerçekten tavuk. ጤና ይስጥልን እንደምን አድራችኋል የተወደዳችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የመጋቢት 15 2014 ዓ.ም ምረት ጤና ይስጥልኝ ኢትዮጵያችን ተጀመረ ሰላም የተወደዳችሁ በእያላችሁበት እንደምን አድራችኋል ማህበራዊ ጉዳዮቻችን እንደተለመደው ቀዳሚ ሆናሉ የቢዝነስ የስፖርት እንደዚሁም ደግሞ በማህበራዊ ትስስር ገጽ የዓለምን ቅኝትና የተመራረጡ ጉዳዮች ሰዓታቸውን ጠብቀው ወደ እናንተ የሚሻገሩ ጉዳዮቻችን ናቸው ሰለሞን ኃይለ ኢየሱስና ማህሌት ታደለ ከመላው ስቱዲዮ ባለሙያዎቻችን ጋር ጤና ይስጥልን ኢትዮጵያን እየመራን ከእናንተ ጋር ቆይታ እናደርጋለን እናንተም ከኛ ጋር እንድትሆኑ አስቀድመን እንጋብዛችኋለን ለመከታተል ያመቻችሁ ዘንድ እጃችን ላይ ያሉ ዋና ዋና ጉዳዮቻችን እናስተዋውቃችኋለን የቲቢን በሽታ መከላከል አስመልክቶ የተቀናጀ ምርመራና ህክምና ለማድረግ ሲባል የታሰበውን ጥረት ሁሉ የኮቪድ-19 ወረርሽኝ በእጅጉ እየተፈታተነው ስለመሆኑ ተገልጿል የጤና ይስጥልኝ ኢትዮጵያ ቆይታችን አንደኛው ርዕሰ ጉዳይ ነው ከሆሳና ወደ ቡታጅራ በመምጣት ለተቀን ሳትል በመስራት ራሷን ለማሸነፍ የምትታትር ወጣት ታሪክንም እናካፍላችኋለን ከፍተኛ የስራ አጥነት ባለበት አህጉር አፍሪካ ለሚሊዮኖች የስራ ድል የሚፈጥረው ግብርና የተሰጠው ትኩረት አሁንም ማሳሳቢ የሆነ መጥቷል ሌላኛው የጤና ይስጥልኝ ኢትዮጵያ ቆይታችን ርዕሰ ጉዳይ ነው በዛሬው ዕለት የተፈጸመ አንድ ታሪክም እናስታውሳችኋለን የህንዷ ኮማኦን ግዛት የተወለዱት ጀነራል ዊንጌት በፈረንጆቹ 1944 በዚህ ቀን ነበር በአውሮፕላን አደጋ ህይወታቸው ያለፈው ይህንን እናስታውሳችኋለን ከላይ ያስተዋወቅናችሁ ዋና ዋና ጉዳዮች ይሁኑ እንጂ የጤና ይስጥልኝ ኢትዮጵያ ፍጻሜ ድረስ የተለያዩ መረጃዎችን ያጋራናችሁ ቆይታ እናደርግ ነው የሚሆነው ይቀዳሚ እናደርገው ታዲያ አጭር ዜናዎችን ወደ እናንተ ማሻገር ይሆናል ባልደረባችን ሰናይ ሰይፉ የተመራረጡ የሀገር ውስጥና የውጭ ጉዳዮችን ይዛዝ ስቱዲዮ ነች ጤና ይስጥልኝ እንደምናደራችሁ ለምን ቆየሽ መቀጠል ትችያለሽ አመሰግናለሁ እንደምናደራችሁ ተመልካቾቻችን የሰዓቱን ዋና ዋና ዜናዎች ወደ እናንተ እናቀርባለን የአዲስ አበባ ነዋሪዎች የሰላም እጦት የኑሮ ውድነት ያገልግሎት አሰጣጥ ብልሹነትና የህገወጥ ደላሎች መበራከት ችግር እንዲስተካከል ጠየቁ ነዋሪዎቹ ይህንን ያሉት በአዲስ አበባ ከተማ የተካሄደ በሚገኘው ህዝባዊ ውይይት ላይ ነው በከተማዋ ህዝብን የሚያንገላቱ አመራሮች እንዳሉ ነዋሪዎቹ ጠቅሰዋል መንግስት አመራሮቹን በመገምገም ማስተካከያ ሊያደርግ እንደሚገባም ነው ነዋሪዎቹ የጠየቁት ዘገባው የሪፖርተራችን ጥላውን ካሳ ነው መንግስት የሰላም ችግርና የኑሮ ውድነትን የሚቀርፉ ስራዎችን ቅድሚያ ሰጥቶ ሊሰራ እንደሚገባ የአዳማ ከተማ ነዋሪዎች ጠየቁ። ነዋሪዎቹ በወቅታዊ ሀገራዊ ሁኔታ ላይ በአዳማ ከተማ ውይይት አድርገዋል። በተካሄደው ውይይት መንግስት በየቦታው ያለውን የሰላም ችግር፣ የኑሮ ውድነት፣ ሌብነትና የመልካም አስተዳደር ችግር መፍታት ላይ ማተኮር ይገባል ተብሏል። የመልካም አስተዳደር እጦትና የሌብነት ተግባር ህዝቡን እየፈተነ እንደሚገኝ ነዋሪዎቹ ተናግረዋል። በመድረኩ የተገኙት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የአማራ ክልል ብልጽግና ፓርቲ ኃላፊ አቶ ግርማይ ሽጥላ መንግስት ችግሮችን ለመፍታት ቁርጠኛ አቋም እንዳለው ገልጸው ህብረተሰቡም የራሱን ሚና እንዲወጣም ጥሪ አቅርበዋል። ስልጣን ያላግባብ የሚጠቀሙ አመራሮችን ስርዓት ለማስያዝ መንግስትን መደገፍ እንደሚገባም ተመላክቷል። ዘገባው የሪፖርተራችን አቤል ሙልጌታ ነው። በአፍሪካ ቁጥር አንድ የነዳጅ አምራች ሀገር የሆነችው ናይጄሪያ የኤሌክትሪክ ስርጭት ችግር ሆኖባታል። በመላው ናይጄሪያ የኤሌክትሪክ ስርጭቱን ለተጠቃሚዎች ለማድረስ ባለፉት 5 ዓመታት እስከ 3.2 ቢሊዮን ዶላር ወጪ ተደርጓል። በሀገሪቱ የኃይል ስርጭቱን የበለጠ ውጤታማ ለማድረግ ከ15 እስከ 20 ቢሊዮን የአሜሪካን ዶላር እንደሚያስፈልግ የኢኮኖሚ ባለሙያዎች ገልጸዋል። እንደ ተንታኞች ገለጻ የሀገሪቱ መንግስት ገንዘቡን ፈሰስ የሚያደርግ ከሆነ ለኢንቨስተሮች ትልቅ ፈተና ይሆናል ነው ያለው። በናይጄሪያ እንደ አማራጭ የኃይል ምንጭ የሚያገለግለው ነዳጅ ደግሞ ዋጋው በጥፍ በመጨመሩ የሀገሪቱ ዜጎች መቸገራቸው ነው የተነገረው። በናይጄሪያ በቅርቡ በተከሰተ የኃይል መቋረጥ በርካታ ከተሞች ኃይል አጥተው ቆይተዋል። ዘገባው የአፍሪካ ኒውስ ነው።
ለጤና ይስጥልኝ የተዘጋጁ ዋና ዋና ዘገባዎች እነዚህ ነበሩ። መልካም ቆይታ ይሁንላችሁ። ወደ እናንተ ተመልሻለሁ። እናመሰግናለን ሰኑ። ወደ በኋላ ላይ መልሰን እንገናኛለን። ተመልካቾቻችን ጤና ይስጥልኝ። ኢትዮጵያን እየተከታተላችሁ ነው። በድጋሚ ከኛ ጋር እንድትሆኑ ግብዣችን ነው። አሁን ደግሞ አለማችን ማምሻውን ትናንት እንዴት አመሸች እንዴት ውላሳደረች የሚለውን ጉዳይ እንመለከታለን። እውነት ነው እየተባባሰ የመጣው የዩክሬንና ሩሲያ ጦርነት የዓለም መገናኛ ብዙሃን የአይንና ጆሮ ማረፊያ ከሆነ ሰንበት በት ብሏል። ሌሊቱንም ቢሆን የወጡ መረጃዎች እዚህ ጋር የተገናኙ ናቸው። በተለይ ሁለቱን ሀገራት ለማደራደር ለማሸማገል የተሄዱ ርቀቶች 3-4 ጠረጴዛ ውይይቶች ተደርገው ነበረ። ረብ በሌለው ነገር ነው የተጠናቀቀው። የባለስምምነት ነው ባለመስማማት ነው የተጠናቀቀው። ዩክሬንን የኔቶ አባል ሀገር ለማድረግ አውሮፓውያን የሸረቡት ሴራ የጦርነቱ መነሻ እንደሆነ ይነገራል። ቮሎድሚር ዘለንስኪ የሀገሪቱ ፕሬዝዳንት ይሄን ጉዳይ ለጊዜው ለመተው ያሰቡ ይመስላሉ። ጭምጭምታዎች እየወጡ ያሉ በዚህ ጉዳይ ነው። ከሩሲያ በኩልም የተሰሙ ሰፋፊ ጉዳዮች አሉ። አዎ፣ ሩሲያም ደግሞ እንግዲህ በበኩሏ ከአውሮፓውያኑና ከአሜሪካ የሚሰነዘሩባትን ማዕቀቦች፣ ጥቃቶች ለመመከት የራሷን እርምጃ እየወሰደች ነው የምትገኘው። በተለይም ደግሞ ማምሻውን እንደተሰማው ሩሲያ ከእንግዲህ በኋላ ወዳጄ አይደሉም ላለቻቸው ሀገራት ነዳጄን በሩብል ነው እንጂ በዶላር አልሸጥላችሁም ብላቸዋለች። በተለይም ደግሞ የአውሮፓ ህብረት ለሆኑ ሀገራት ሩብልን ብቻ ይዛችሁ ካልመጣችሁ ነዳጄን አታገኙም የሚል ነገር ተናግራለች። ትናንትና ደግሞ ቀን ላይ ሲዘዋወር የነበረው አንዱ መረጃ ሩሲያ ለህልውና አደጋ ነው ያልኩት ነገር ከተከሰተ የኒውክሌር የጦር መሳሪያዬንም እጠቀማለሁ ማለቷ ተሰምቷል። አዎ፣ ይሄ ትንሽ ከረር እያለ ስለመምጣቱ የሚያሳይ ይመስላል። በዚሁ እንግዲህ የተወደዳችሁ በማህበራዊ ትስስር ገጾች ዋና ዋና ጉዳዮችን ቅኝት የምናደርግበት ርዕሰ ጉዳይ የምንሻገር ነው የሚሆነው። ባልደረባችን ዮኒ አስበድሉ እዚህ ስቱዲዮ ነው። ዮኒ ጤና ይስጥልን ብለናል። ጤና ይስጥልን። ደህና ደራችሁ? አለን ይመስገን። እንጀምር። መልካም መረጃዎቹ እንግዲህ እናንተም ጀምራችሁታ። ደግሞ ከሀገር ውስጥ ባገኘሁት መረጃ ቀጥላለሁ። እንግዲህ በትናንትና ሁለት በስፋት ሲሰራጩ ከነበሩት የሀገር ውስጥ ጉዳዮች የመጀመሪያው የአቶ ተወልደ ከኢትዮጵያ አየር መንገድ ስራ አስፈጻሚ ኃላፊነታቸው መልቀቃቸውን በተመለከተ ነው። እንግዲህ መረጃው ቀደም ብሎ የወጣው በማህበራዊ ሚዲያ ነበረ እና እንግዲህ አቶ ተወልደ ገብረ ማርያም የኢትዮጵያ አየር መንገድ ስራ አስፈጻሚ ሆነው ላለፉት 10 ዓመታት በላይ ሲያገለግሉ ነበረ። በተቋሙ ደግሞ ለ37 ዓመታት ደግሞ በተቋሙ ውስጥ ሲሰሩ እንደነበረ ነው የተገለጸው። እና በዛ ስራቸውም እንግዲህ የኢትዮጵያ አየር መንገድ የኢትዮጵያ ብቻም ሳይሆንም የአፍሪካ ኩራትም ሆኖ በዓለም አደባባይ ሲከረከር ነበረ እና እንግዲህ እሳቸውም ይህንን ግዙፍ ተቋም በመምራት በተለይ ደግሞ ለውጦችን በማምጣት ስማቸው ይጠቀሳል። ከዚህ መካከል እንግዲህ በተለይ ባለፉት ዓመታት በተከሰተው የኮሮና ቫይረስ ስርጭት ምክንያት ብዙ የአቪዬሽን ድርጅቶች ችግር አጋጥሟቸው ነበረ፣ ሌሎቹም ወደ ኪሳራ ይገባሉ የሚል ስጋት ነበረ። እሳቸው ግን ይሄ ክራይስ ማኔጅመንት ወይንም ደግሞ የቀውስ ጊዜ አመራር በሰጡት አመራር ተቋሙ ምንም እንኳን ችግር ቢያጋጥመውም ፈተናውን እንዲያልፍ አድርገዋል ተብሎ ስማቸው ይጠቀሳል። እና በተለይ ደግሞ እንግዲህ የበረራ ከዓለም ወደ ዓለም በረራ በቆመበት ጊዜ፣ የሰዎች ዝውውር በቆመበት ጊዜ እሳቸው አየር መንገዱን የአውሮፕላኖች ወደ ካርጎ በመቀየር ወደ ጭነት በመቀየር ውጤታማ አድርገው ነበረ ተብሎ ስማቸው ይጠቀሳል። እና እንግዲህ እኚህ ሰው በአጋጠማቸው የጤና እክል ምክንያት ተቋሙን የመምራት ኃላፊነታቸውን ለመልቀቅ ጥያቄ ያቀረቡ የአየር መንገዱ ቦርድን በትናንትና ሁለት ጥያቄያቸውን ተቀብሎ ያው ከስራ እንዲሰናበቱ አድርጓል። ብዙ ሰዎችም ግብረ መልስ ሲሰጡበት የነበረው ጉዳይ ነው እና በተለይ እንደምታውቁት ግዙፉ አየር መንገዳችን ትኩረት ከሚስቡ የዓለም ተቋማት ውስጥ አንዱ ነው እና የእሳቸውም ዜና እንደዚህ ትኩረት ሊስብ የቻለው በተቋሙም በእሳቸውም ብቃት መሆኑ ነው። እንግዲህ በትናንትናው ዕለት ሲዘዋወር የነበረው የመጀመሪያው የአመራር ብስለትና ብቃታቸው አየር መንገዱ ባለው ሞገስና ክብር ልክ እንዲዘልቅ ያደረጉ ናቸው። የተለያዩ ዓለም አቀፍ ተቋማት ስካይ ትራክስን ጨምሮ የበረራ አቪዬሽን ኢንዱስትሪ ሽልማት የሚሰጡ ድርጅቶች ሽልማትም እንዲያገኝ ሰፊ ጥረት እና በተግባር የተገለጠ ሙያቸውንም ሲያጋሩ የነበሩ ናቸው። እንግዲህ ጤናቸው ተስተካክሎ ደግሞ ሀገርን በሌላ አይነት መንገድ
የሚረዱበት እና ሀገርን ህዝብንም የሚያሻግሩበት ይሆናል ብለን እናስባለን። ቀሪ ወድሚያቸው ይሄን ነው የምንመኘው። አሁንስ ነው እንግዲህ አሁን አንተ የምንጠቀስከው በተለይ የኢትዮጵያ አየር መንገድ ውጤታማ በመሆን በተደጋጋሚ በየአመቱ ሽልማት ሲያገኝ ነበርና ይሄም ደግሞ በሳቸው አመራር ነው ተብሎ ይጠቀሳል። ተቋሙ ራሱ ባለፉት አመታት በሳቸው አመራር 4 እጥፍ ያክል በተለያዩ ዘርፎች ማደጉ ነው የተነገረው። ይሄም እንግዲህ የመጀመሪያው መረጃ ነው። በቀጣይ ደግሞ የምንመለከተው እንግዲህ በትናንትናው ዕለት የኢትዮጵያ መገናኛ ብዙሃን ባለስልጣን አንድ ደብዳቤ ለአንድ ጋዜጠኛ ጽፏል። ጋዜጠኛው እንግዲህ ቶም ጋርድነር የተባለ በዘ ኢኮኖሚስት የኢትዮጵያ ወኪል ሆኖ ሲሰራ የቆየ ነው። አሁንም እየሰራ የሚገኝ ነው ጋዜጠኛው። እንግዲህ ይሄ ጋዜጠኛ ባለፈው ሳምንት አንድ መረጃ አውጥቶ ነበረ። መረጃውም ደግሞ ያልተረጋገጠ ነው በሚል ነው ወደ ሶስተኛው እንዳሄድ ምናልባት መረጃ ይህም ምንድን ነው ያለው በትዊተር አካውንቱ ነው። በእርግጥ በግል አካውንቱ ነው መረጃውን ያወጣው። ጠቅላይ ሚኒስትር አብይ አህመድ እና የህወሓት መሪው ደብረ ጽዮን ገብረ ሚካኤል ለመጀመሪያ ጊዜ ቀጥታ ውይይት አድርገዋል ሲል ነው መረጃውን ያወጣው። ይህንኑ መረጃ ተከትሎ ብዙዎቹ የማህበራዊ ሚዲያ ተጠቃሚዎች መላምቶች ላይ የተመሰረቱ ዜናዎችን፣ ሀተታዎችን፣ ትንታኔዎችን ሲሰጡ ነበረና ይህም ደግሞ ሀገርን ወዳልተረጋጋ ከሚመሩ ነገሮች አንዱ ነው በሚል ነው እንግዲህ በትናንትናው ዕለት የኢትዮጵያ መገናኛ ብዙሃን ባለስልጣን ለጋዜጠኛው ማስጠንቀቂያ የጻፈው። ምክንያቱም ባልተረጋገጠና በማስረጃ ባልተደገፈ ጉዳይ በተለይ እንደዚህ አይነቱ ነገር አንገብጋቢ ከሚባሉ ሀገራዊ ጉዳይ አሁን ካለንበት ሁኔታ አንጻርና ይህንን ማሰራጨቱ አግባብ አይደለም፣ በተለይ ከሚመራው ወይም እሱ ካለበት ትልቅ የሚዲያ ተቋም ከሱ የማይጠበቅ የሙያ ስነ ምግባርን ያልጠበቀና ትኩረትን ችላ ያለ ጉዳይ ነው በሚል ለማስጠንቀቂያ ሆኖ የሰጠው። እንግዲህ ይሄ ማስጠንቀቂያ ለሌሎችም የሚዲያ ወኪሎች ወይንም ለሌሎችም ጋዜጠኞች እንደ ማስተማሪያ ይሆናል ሲሉ ነው አብዛኞቹ አስተያየታቸውን የሰጡበትና ያልተረጋገጡ መረጃዎችን ማሰራጨት በእርግጥ የአሁኑ ጋዜጠኛው የተናገረው ብዙም ጉዳት ላይኖረው ይችላል፣ ግን ህዝብን ከህዝብ ሊያጋጩ የሚችሉ መረጃ ቢያወጣ ኖሮ ተቋሙ እሱ ያለበት ተቋም ካለው ስም አንጻር መረጃዎችን በዚህ አይነት ኃላፊነት በጎደለው መልኩ ማሰራጨት ትክክል አይደለም የሚለው ማስጠንቀቂያ የተሰጠው ለሌሎችም አስተማሪ ነው ይቀጥል የሚል አስተያየታቸውን የሰጡ ብዙዎች ናቸው። በቀጣይ የምንመለከተው ደግሞ ብዙ ጊዜ አፕሊኬሽኖች ወይም መተግበሪያዎችን ትጠቀማላችሁ ከጉግል አፕ አውርዳችሁ። አዎ እውነት ነው አይደል? ማለት እናቸው ይባላል የጉግል አፕ ጉግል ፕሌይ ላይ ፕሌይ ስቶር ላይ ብዙ የምንፈልጋቸው ነገሮችን እናወርድና እንጠቀምባቸዋለን። ለእነዚህ የምናደርገው ጥንቃቄ ምን ያክል ነው የሚለው እንግዲህ አንድ መረጃ ወጥቷል። ይህም መረጃ ምንድን ነው? እነዚህ በትኩረት ሳናወርዳቸው በትኩረት ሳናያቸው የምናወርዳቸው እነዚህ መገልገያዎች፣ መተግበሪያዎች ወይም አፕሊኬሽኖች አደጋ ሊያደርሱ ይችላሉ የሚል ነው። በተለይ እንግዲህ አሁን ማህበራዊ ሚዲያውን ስንጠቀም በስፋት ኢትዮጵያ ውስጥ ፌስቡክን ነው የምንጠቀመው። አሁን ይሄኛው ክራፍትስ አርት በተባለ የፎቶሾፕ መተግበሪያ መገልገያ ላይ ሰዎች ያንን ነገር ሲያወርዱ ፌስቡክ አካውንታቸው ሀክ እንደሚሰረቅ አንድ መረጃ ወጥቷል። እንግዲህ በተለይ ትልልቅ ተቋማት ውስጥ የሚሰሩ ሰዎች ጥንቃቄ ሊያደርጉ እንደሚገባ ነው ይሄ መረጃ የሚያመላክተው። ምናልባት እንዲህ አይነት የሞባይል አፕሊኬሽኖች ብዙዎቻችን ቅድምም እንዳነሳኸው ምንም አይነት ጥንቃቄ ሳናደርግ ነው የምናወርዳቸው። ቀጥታ ከጉግል አፕ ወይም ደግሞ ከአፕል ስቶር ላይ እናወርዳቸዋለን፣ እንጠቀማቸዋለን። እንዲህ አይነት ችግር ያመጣሉ ብሎ የሚያስብ ሰውም የለም። ምናልባት አሁን እየነገርከን ያለው መረጃ ደግሞ በደህንነትም ላይ በመረጃዎች ላይም ክፍተት የሚያመጣና ችግር የሚፈጥር እንደሆነ ነው። እውነት ነው። እንግዲህ ይሄኛው መረጃ የወጣበት ትልቁ ምክንያት ምንድን ነው? እኛ ለምንጠቀማቸው በተለይ ከጉግል አፕ የምናወርዳቸው መተግበሪያዎች ሁሉ ደህንነታቸው የተጠበቀ ነው ብለን እንዳናምን ጥንቃቄ እንድናደርግ ነው የመጀመሪያው መልእክት። ሌላው ደግሞ አንድ መተግበሪያ ስናወርድ ሰዎች ስለዛ መተግበሪያ ምን አይነት አስተያየት ሰጡ
ምን አይነት ነጥብ ሰጥቶት የሚለውን እንድናተኩር በተለይ ደግሞ የፌስቡክም ሆነ ሌላ የኢሜል አድራሻዎቻችንን ፓስወርድና ፓስወርድና ስማችንን የሚጠይቅ ከሆነ አለመጠቀም የሚለውን መረጃ ነው እንግዲህ አዎ ቴክኖሎጂ የዘመነ በመጣ ቁጥር ባለፈውም ታስታውስ ከሆነ የኔ ኬብል ራሱ ያልተረጋገጠ ኬብል በሞባይላችን አገናኝተን መረጃን ካንዶ ወደ አንዱ ትራንስፈር ለማድረግ ሲባል ኬብሉ ራሱ መንታፊ እንደሆነ እናወራበት ነበር ታስታውስ ከሆነ አሁንስ ነው እንግዲህ የዘመነ በመጣ ቁጥር ሊደረጉ የሚችሉ ጥንቃቄዎችም በዛው ልክ መደረግ ጥንቃቄው ላይ ነው እንግዲህ ማተኮር ያለብንና ይሄንን ለማመላከት ነው በመጨረሻ አምስቲ ስሜቷን በፒያኖ የምትገልጽ እንድመት እንመለከትና መረጃዎችን ያጠናቅቃለሁ ድምጽ አይሰማም መሰለኝ እንጂ ይሰማል Time for dinner When is dinner time It's not now You have to wait Pud ያው እንግዲህ ለፍጥረት ዓለም ሙዚቃ ቅርብ እንደሆነ የሚያሳይ ነው አሁን ነው እንግዲህ ይሄንን ክሊፕ ፖስት ያደረገችው አገለሰብ እቺ ደመት ሲረባት ራህቧን የምትገልጸው ይሄንን ፒያኖ በመንካት ነው በሚል ነውና አራት ሰዓት ደርሷል እንዴ ስትላት ያው ሚያው ስትል መልሱን አዎ አረ አይደለም ይያሉ እንግዲህ ደመትና ውሻ በተለይ ለሰው ልጆች በጣም ቅርብ ናቸው እና ይሄንን ደግሞ እንኳን የሰው ልጅ እንስሳም ራሱ ከሰው ጋር እንደዚህ ይኖራል የሚለው ለማመላከት ነው በነገራችሁ ላይ አንድ ሃርቫርድ ዩኒቨርሲቲ ያወጣው ጥናት ውሻዎች ለሰው በጣም ቅርብ ናቸው ይታወቃልና ስለሰውም ያልማሉ ስላሳዳሪዎቻቸው መልካም ነገርን ያልማሉ የሚል መረጃ ወጥቷል እንግዲህ አሳዳሪዎችን አሳዳሪዎችን ቢሆን ደጎስ ያለ ምግብ እንዲቀርብላት እድል የሚሰጥ ይመስላል በሙዚቃ ያጥናል በሙዚቃ ሲሆን ሌላው ደግሞ ልምድንም ባህሪንም ማዳበር እንደሚችሉ እንስሳት የሚያሳይ ነገር አለው አይደለ ሰዎች ብቻ ሳይሆኑ እንስሳት መማር መልመድ እንደሚችሉ ሰው ይሆነው ባህሪውን ሳይቀር እንስሳት መልመድ ይችላሉ የሚለው ነገር አሁንስ ነው እንግዲህ መረጃዎች እነዚህ ናቸው እናመሰግናለን እኔ ልመድብህ እንግዲህ ዘና አድርገ እና በማለዳ መልካም ቀን ይሁን መልካም ቀን ቀጥለናል ተመልካቾቻችን ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያን እየተከታተላችሁ ትገኛላችሁ ከኛ ጋር ስለሆናችሁ እናመሰግናችኋለን አሁን ደግሞ ዛሬ በኢትዮጵያ ቴሌቪዥን የዜና ወጃ ሰዓቶቻችን ምንምን ጉዳዮችን ተከታተላላችሁ የሚለውን የተወሰኑትን እንጠቁማችኋለን አንደኛው ጉዳይ ብልጽግና ፓርቲ በመላው ሀገሪቱ ትናንትና በተዋረድ ስብሰባ ሲያደርግ ነበር ከህዝብ ጋር ውይይት አድርጓል በርካታ ጥያቄዎች በሰዎች በተሳታፊዎች ተነስተዋል በተለይም ከኑሮ ውድነት ጋር የተያያዙ ሰላምና ደህንነትን የተመለከቱ ሙስናና ሌብነትን የተመለከቱ ችግሮች እንዲፈቱ ብዙዎች ሲጠይቁ ነበር እነዚህን ጥያቄዎችና ምላሾቻቸውን የተመለከቱ ጉዳዮችን ዛሬ በኢቲቪ 4 ማዘንና በ57 የዜና ሰዓቶቻችን እንዳሰሳችኋለን። ግሩም ነው ማለት ሌላኛው ጉዳያችን የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ ይሰጣል ለኢትዮጵያ ከሌላው ሀገራት ጋር የሰነባበተችበት የዲፕሎማሲና የፖለቲካ እንቅስቃሴ እንደምን ያለ ነው ሰፊ ሐሳቦች የሚነሱበት ጉዳይ ይሆናል የዲፕሎማሲና የፖለቲካ ግንኙነቱን ከምንዳስስባቸው ጉዳዮቻችን መካከል አንደኛው ነው በአራት ማዘን በ57 እና በሌሎችም የዜና ወጃ ሰዓቶቻችን ይዘን የምንጠብቃችሁ ጉዳይ ይሆናል ስለዚህ ከጤና ይስጥል ኢትዮጵያ ቆይታም ጎን ለጎን በአራት ማዘንም በ57ም ምርጫቸውን የኢትዮጵያ ቴሌቪዥን እንዲያደርጉ በዚሁ አጋጣሚ እንጠቁማለን ጉዳዮቻችን ይቀጥላሉ እለቱን በታሪክ ዛሬ በኢትዮጵያም በዓለም አቀፍም ጉዳይ ቀኑን አስመልክቶ ከተከሰቱ አበይት ጉዳዮቻችን መካከል የተወሰኑትን እናጋራቸዋለን በፈረንጆቹ 1837 መጋቢት 24 በኢትዮጵያ አቆጣጠር ደግሞ መጋቢት 15 ነበር በዛሬው ዕለት ካናዳ ጥቁር የቆዳ ቀለም ላላቸው ዜጎች የመምረጥ መብት የሰጠችው የሚለው አንደኛው ነው በርግጥ በቆዳ ቀለም ውስጥ እንግዲህ የአሜሪካ ታሪክንም ስናይ ሴቶች መምረጥ አይችሉም ነበር ከዘመናት በኋላ ሴቶች የመምረጥ ዲሞክራሲ ለመምረጥ ስርዓታቸው እንዲመጣም የተደረገበት ዘመን እንደሆነ ይነገራል አንደኛው ይሄ ነው ማለት
ሌላኛው ደግሞ ዛሬ ልክ በዛሬው ለት የተፈጸመ ጉዳይ በፈረንጆቹ 1985 ዓመተ ምህረት ሳይሆን በፈረንጆቹ 1985 በዚህ ቀን የሰሜን ጦር ቃል ኪዳን ድርጅት ኔቶ በስፔን መስፈሩን ተከትሎ በማድሪድ ትልቅ ትዕይንተ ህዝብ ተካሂዶ ነበር። ተቃውሞ ነበረ ኔቶ ለምን ሰፈረ ስፔን ውስጥ በሚለው ጉዳይ። ይሄም ዛሬ ተከናወነ ነው። አዎ፣ በፈረንጆቹ መጋቢት 24 1944 በኢትዮጵያ አቆጣጠር ደግሞ ዛሬ መጋቢት 15 ቀዳማዊ አጼ ኃይለ ሥላሴ ከስደት ወደ አዲስ አበባ ሲመለሱ ይዟቸው የመጡት ጄኔራል ቻርልስ ዊንጌት የሞቱበት ቀን ነበረ። እነኚህንና ሌሎች ጉዳዮችን ዘጋቢያችን ሰይፉ ገብረ ጻድቅ በተከታዩ ዘገባ ያስቃኘናል። ተከታተሉትና እንመለሳለን። ሜጀር ጄኔራል ኦር ቻርልስ ዊንጌት የተወለዱት በኦልምራ አቅራቢያ በምትገኘው የእንዳ ኮማአውን ውስጥ በፈረንጆቹ የካቲት 26 1903 ነው። ሆኖም አብዛኛውን የልጅነት እድሜያቸውን እንግሊዝ ውስጥ ያሳለፉት ዊንጌት በፈረንጆቹ 1921 የሮያል ወታደራዊ አካዳሚን ተቀላቀሉ። የሁለተኛው ዓለም ጦርነት ሲጀመርም በብሪታንያ የጸረ አውሮፕላን ክፍል በኃላፊነት ሰርተዋል። በጀነራል ዊሊያም ፕላት ስር የኢትዮጵያ ብሪታንያና ሱዳን ወታደሮችን ያቀፈውንና ጌዲዮን ፎርስ የተባለውን ወታደር ኃይልን በማቋቋምና በመምራት ውጤታማ ተግባር በማከናወናቸው ይወሳሉ። እንግሊዝ ወታደሮችን በመምራት ግርማዊ ቀዳማዊ አጼ ኃይለ ሥላሴን ከኢትዮጵያ አርበኞች ጋር በመያዝ አዲስ አበባ የገቡት እኚህ ጄኔራል ናቸው። የጌዲዮን ጦር የተባለውን ኃይል ሲመሩ ለነበሩት ጄኔራል ኢትዮጵያ ለመታሰቢያ የሆናቸው ዘንድ ጄኔራል ዊንጌት የተባለ ትምህርት ቤት በስማቸው የሰየመችላቸው ሲሆን አሁን ደግሞ ትምህርት ቤቱ የፖሊቴክኒክ ኮሌጅ ሆኖ በማገልገል ላይ ይገኛል። እንግሊዝ የምስራቅ አፍሪካ ዘመቻ ሲያበቃ ካላፊነታቸው የተነሱት ጄኔራሉ ብሪታንያ የኢትዮጵያ ነጻነትን ለማፈን የምታደርጋቸው የተለያዩ ተግባራት ያሳስቧቸው እንደነበር ይነገራል። ከሁለተኛው ዓለም ጦርነት በፊት በሱዳንና ሊቢያ ወታደራዊ አገልግሎት የሰጡት ዊንጌት ከፈረንጆቹ 1936 እስከ 39 በፍልስጤም የደህንነት ኦፊሰር በነበሩ ጊዜ በሌሊት ቅኝት በአይሁዳውያን ላይ የሚካሄዱ ወረራዎችን በመመከት የእስራኤላውያን ባለውለታ ናቸው። ቺንዱትስ የሚል መጠሪያ ያለውን የጦር ኃይል በማቋቋም በበርማ ወይም በአሁኗ ማይናማር በሽምቅ ውጊያ ለጃፓን ፈተና ነበሩ። ጄኔራል ዊንጌት በፈረንጆቹ መጋቢት 24 1944 በኢትዮጵያ አቆጣጠር መጋቢት 15 በቦምብ ጣይ አውሮፕላን ካምፓል ወደ ላልሃገውት ጉዞ ሲያደርጉ በሰሜን ምስራቅ ህንድ ማኒፐር ግዛት በአውሮፕላን አደጋ ነው ሕይወታቸው ያለፈው። በህብረት ሰርቶ በህብረት ማደግን በሂሉ ያደረገው ህብረት ባንክ ቃል በገባው መሰረት ከየትኛውም የዓለማችን ክፍል የተላከላቸውን ገንዘብ የተቀበሉ እንዲሁም የመነዘሩ ባለድለኞችን በሽልማት አንበሸበሸ። በአንደኛ ዕጣ የ2020 ሞዴል ቅንጡ የቤት አውቶሞቢል። በጣም በጣም ደስ ብሎኛል። አሁን አይቼ አመኛለሁ። መኪና ደርሶኛል። በሁለተኛ ዕጣ 2 ባለ 3 እግር ተሽከርካሪ ከካናዳ ልካልኝ ነው $100 በሱ ይሄን ትልቅ እድል አግኝቻለሁ። 10 ባለ 40 ኢንች ዘመናዊ ቴሌቪዥኖች እንዲሁም 20 ስማርት ስልኮች ሸልመናል። በዚያ ላበቃንም በሁለተኛው ዙር ከፍ ባሉ ሽልማቶች ወደ እናንተ መጥተናል። ከህዳር 7 እስከ የካቲት 5 2014 ዓ.ም ድረስ የነበረው እስከ ሚያዝያ 5 2014 ዓ.ም ድረስ የተራዘመ መሆኑን በደስታ ያበስራል። ገንዘቦን ሲቀበሉ፣ ሲመነዝሩ እንዲሁም ሲቆጥቡ በዚያው ቅጽበት ሽልማት የሚያስገኝልዎት የዕጣ ቁጥር በሞባይሎ ይደርሶታል። በህብረት ንደግ ህብረት ባር። ተመልካቾቻችን አሁን ደግሞ ከጤና ይስጥልኝ ኢትዮጵያ ስፖርታዊ ጉዳዮችን የምንመለከትበት ሰዓት ላይ ደርሰናል። ሰለሞን፣ እንግዲህ ትናንትና በሰርቢያ ቤልግሬድ በተካሄደው 18ኛው የዓለም የቤት ውስጥ ቻምፒዮና ተሳትፎ ከዓለም አንደኛ ወጥቶ የመጣው የኢትዮጵያ አትሌቲክስ ብሔራዊ ቡድን ወደ አገር ቤት ገብቶ ደማቅ አቀባበል ተደርጎለታል። ውድድሩን በበላይነት ማሸነፋቸው ለኢትዮጵያ ትልቅ ድል እንደነበረ ከሰሞኑ ሲነሱ ከነበሩና የስፖርት ባልደረቦቻችን ሲነግሩን ከነበረው ትላልቅ ዜናዎች መካከል አንደኛው አድርገን የምንወስደው ነው። በዚሁ በተመራረጡ የስፖርት ጉዳዮች እንቆያለን። ጉዳዮችን ይዞ ባልደረባችን ሀብታሙ ካሴ እዚህ ስቱዲዮ ነው የሚገኘው።
ተናስተለን አንተ እንደምን አደርክ? ተናስተልብ ያለው እኔ ማህሊትና ሰለሞን እንዴት ናችሁ? መስከናለን እንጀምር። ቀደም ሲል ስታነሱት ለመግቢያ ምስታነሱት የነበረው ትልቁ ጥይት ነው። አሜሪካ ሁለተኛ ነች። ከአመታት በኋላ ነው ሁለተኛ ደረጃን እዚህ አጠናቀቀችው። ይሄ በኢትዮጵያ ተሳትፎ ታሪክ በጣም ትልቁ ጥይት ተመዘገበበት ያለም የቤት ውስጥ ሻምፒዮና ነው። ከዚህ ቀደም አራት ወርቅ አምጥተን እናቃለን፣ ቫሌንሺያ ላይና እንደዚሁም በርሚንግሃም 2018 እንግሊዝ ውስጥ ማለት ነው። ነገር ግን ይሄንኛው በዛ ያለ ብር አለው፣ 3 ብር አለው ከአራት ወርቅ በተጨማሪ ሁለት ነሐስ አለው። በጣም ጥሩ ጥይት ነው የተመዘገበው። ያልተጠበቀም ነበረ። በእርግጥ ልጆቻችን አቅም ያላቸው እንደሆነ ይታወቃል። ግን በዚህ ልክ ደግሞ ብዙም ወሬ ሳይወራ ያለ ምንድነው ቀስ ተብሎ የተገኘ ውጤት ወይም ደግሞ በግል ጥረት የመጣም ነው። አሰልጣኞች ራሳቸው አትሌቶቹ በጣም ብዙ ሊባልላቸው የሚገባና ወደፊትም የፊታችን አሁን ቀጣይ አሜሪካ ለሚከናወን ይጅ ለሚከናወን የዓለም ሻምፒዮና አለ። እዛ ላይ በጣም ብዙ ነገር እንድንጠብቅ ያደረገ ውጤት ነበር። በጣም አስደናቂ ነበር። በዚሁ እንግዲህ በምስሉ የምንመለከተው ሰለሞን ተፈራ ነው። ይህ አትሌት በ1500 ወርቅ አምጥቷል። ቀጣይ በርሚንግሃም ላይ የሚደረግ አንድ ውድድር አለ፣ የዳይመንድ ሊግ ውድድር። ከዛ ላይ ደግሞ ከዚህ ከእንግሊዛዊው ጆሽ ኬር ጋር የሚያደርጉት ውድድር ከወዱ እንዲጠበቅ አድርጎታል። ኬር በቶኪዮ ኦሎምፒክ የናስ ሜዳሊያ አምጥቷል ለብሪታንያ ና ምናልባት በዚህኛው በቀጣይ ዳይመንድ ሊግ በሚደረገው ውድድር ሁለቱ የሚያደርጉት ትክክር ከወዱ ይጠበቃል። የ1500 ሜትር ሯጭ ነው። ምናልባት ይህ ሰለሞን ሳሙኤል ተፈራ ማለት የሻምፒዮንሽፑን ሪከርድ በማስመዝገብ ጭምር ነው ያሸነፈው። በጀግናው አትሌታችን ሻለቃ አትሌት ኃይለ ገብረስላሴ ለዘመናት ተይዞ የቆየውን ሪኮርድ የሻምፒዮንሽፑን ሪኮርድ በመስበር ጭምር ነው ማሸነፍ የቻለው ሳሙኤል ተፈራ። ኢትዮጵያ ከዚህ አትሌት በጣም ብዙ ነገር እንጠብቃለች። ነገር ግን 2018 ላይ በነበረበት የውጤት ሞመንተም ላይ መቀጠል አልቻለም ነበረ። ላለፉት ዓመታት እንግዲህ በዚህኛው ውድድር ወደ አሸናፊነቱ ተመልሷል። በዚህኛው በኢንዶር ሻምፒዮንሺፕ እንዲሁም አንዳንዶቹ የዓለም የቤት ውስጥ ሻምፒዮና ንጉስ ይሉታል። ሌሎቹ በዓለም የቤት ውስጥ ሻምፒዮና የሚደረግበት ውድድር ቦታ አላቸው፣ እኛ ሀገር ግን የለም። ዝም ብለህ ጎዳና ላይ ሰርተ ነገር ግን ቤት ውስጥ ላይ ውጤት ታስመዘግባለና ይሄ የተለየ ተሰጥኦ ካልሆነ በስተቀር ዝም ብሎ ወይም ደግሞ ያው የማህፀኗ የማይደርቅ ኢትዮጵያ በአትሌቶቿ አሁንም ቢሆን ውጤትን ያስቀጥሉ አትሌቶች እንዳሉ እየተመለከትን ነው። የሩጫውን አትሞስፌር ልምምዱን እና አካባቢውን ሳትለምድ እዛ ራሱ ውጤት እዛ ሂዶ እንግዲህ ቤት ውስጥ ራሱ ትልቅ ነገር ነው። አሜሪካውያን፣ ሌሎችም የአውሮፓ ሀገራት በዓለም የቤት ውስጥ ትሬኒንግ ሜዳ ላይ ነው ሰርተው ወደዚህ የሚመጡት። እኛ ግን ውጭ ላይ በጎዳና ላይ ሰርቶ መሰል አይነት ውጤት ማስመዝገብ በጣም ትልቅ ተግባር ነው። እንግዲህ ዓለም ሻምፒዮና አለ፣ ከዛ ፓሪስ አለ፣ ኦሎምፒክ። በእነዚህ ውድድሮችም የሚጠበቅ ነው የሚሆነው። ለማንኛውም እዚህ ላይ ገታ እናደርጋለን መረጃ። ወደ ቀጣይ ጉዳያችን እናልፋለን። የምናገኘው የኢትዮጵያ ብሔራዊ ቡድን ነው። የኢትዮጵያ ብሔራዊ ቡድን በነገው ዕለት ከኮሞሮሳቸው ጋር የወዳጅነት ጨዋታ ያከናውናል። የአውሮፓ ሊጎች እና የአፍሪካ ሊጎች አብዛኞቹ በዚህ ሳምንት የሉም። ምክንያቱ ደግሞ በጣም ተጠባቂ ዓለም ዋንጫ ጨዋታዎች ስላሉ የፊፋ ካላንደር ረፍት ላይ ነው ያለው። ስለዚህ ብሔራዊ ቡድናችን በነገው ዕለት ከኮሞሮስ ጋር እዛው ኮሞሮስ ጨዋታውን የሚያከናውን ነው የሚሆነው። ትናንትም ወደ ስፍራው አቅንቷል። ዋሊያው እንግዲህ ከአፍሪካ ዋንጫ ማግስት የሚያደርገው ጨዋታ ነው። በምን ደረጃ ላይ ይገኛል ብሔራዊ ቡድናችን የሚለውን የምንገመግምበት መድረክ ነው ይህኛው የወዳጅነት ጨዋታ። ምንም እንኳን ቢሆን በጣም ብዙ ተጫዋቾች ከዚህ ቀደም በብሔራዊ ቡድኑ ፊታቸው የተለመደ ነገር ግን በዚህኛው የሌሉ አሉ። ተተኪዎቻችን ምን ያህል ናቸው፣ እነ ጌታነህ ከበደን የሚተኩ ተጫዋቾቻችን የሚለውን ነገርም የምንመለከትበት መርሃ ግብር ነው። በነገው ዕለት ይከናወናል። አስቀድሞ ግን ብሔራዊ ቡድናችን ወደ ስፍራው አቅንቷል። የኢትዮጵያ ብሔራዊ ቡድን ጉዳያችን እዚህ ጋር እንገታለን። ወደ ሴቶቹ የ20 ዓመት በታች ብሔራዊ ቡድን ነው የምናመረው። እንግዲህ የሴቶቹ ብሔራዊ ቡድን በነገራችን ላይ ከዚህ ቀደም የጋርዚያቱ ስብስብ የሚባል አለ። በኢትዮጵያ እግር ኳስ በጣም ትልቅ ታሪክ ያለው በወጣቶቹ ለዓለም ዋንጫ መሳተፍ የቻለ ከነ በጣም ብዙ የአውሮፓን እግር ኳስ ከተቆጣጠሩ ኮከቦች ጋር መቅረብ የቻለ ያ ስብስብ ነበር እነ ሳዳት ጀማል የነበሩበት። ነገር ግን በሴቶቹ ደግሞ ሌላ አዲስ ታሪክን ሊያስመዘግብ ጫፍ ደርሷል። ወደ መጨረሻው ማጣሪያ ደርሶ ያልተጠበቀ ውጤትን አስመዝግቧል። ይህ ስብስብ በሴቶቹ የሴካፋ ሻምፒዮን ነበር። አሁን በማጣሪያው ግን እዚህ አዲስ አበባ ባለፈው ሳምንት በጋና ከሁለት ሳምንት በፊት ያልተጠበቀ ሽንፈት አጋጥሞታል። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን እሱን ውጤት መቀልበስ አሁን ይጠበቅበታል። ዛሬ መጨረሻ ትሬኒንጉን ከሰራ በኋላ ለቀጣይ ጨዋታው ወደ ጋና አክራ የሚያመራ ነው የሚሆነው። አዲስ አበባ ስታዲየም ላይ በተደረገው አዲስ አበባ በቢቄላ ስታዲየም
ጎን በተከናወነው ጨዋታ ግን ብሔራዊ ቡድናችን ያልተጠበቀ ውጤት ነበር ያስመዘገበው 3-0 በሆነ ውጤት ተሸንፏል። አሁን ያሉበት በቀደም ለ17 ዓመት በታች ሴቶች ብሔራዊ ቡድን እዚያ ስቴዲየም ተገኝተን አብረው ነበሩና ስሜታቸው ያንን ነገር እንደሚቀለብሱት ባለ ስሜት ውስጥ ነው ያሉትና ምናልባት ዛሬ መጨረሻ ለመመዳቸውን አድርገው ወደ ስፍራ ያቀናሉ። አዲስ ነገር ለማስመዝገብም እንደሚተጉ ያላቸውን ሁሉ እንደሚሰጡ እየገለጹ ነው። ስብስቡ ግን በጣም አስደናቂ ነው። ኢትዮጵያ ሴቶች ብሔራዊ ቡድን ከዚህ ቀደም በጣም በአፍሪካ በጣም ውጤታማ ስኬታማ ከሚባለው ነው። ተተኪዎችም እንዳሉ እየተመለከትን ነው። የምትሳሳላቸው ተጫዋቾች አሉ። ረዴት አስረሳይ፣ ቱሪስት ለማ እያልክ ስትጠራ አማካይ ክፍል ላይ ወይም በመስመር ላይ እንደነ መሳይ ተመስገን የመሳሰሉ ተጫዋቾች አሉ እና እነዚህ ነገ የዙፋን ወራሽ ለመሆን ጫፍ ላይ እየደረሱ መሆናቸውን እየተመለከትን ነው። የአሸናፊነት ስነልቦናቸው በጣም ከፍ ያለ ደረጃ ላይ ነው። እንቀለብሰዋለን እያሉ ነው የሚገኙት እና በጣም ጥሩ ደረጃ ላይ ነው የሚገኙት። ሌላው የኢትዮጵያ ፕሪሚየር ሊግ አሁን በዲኤስቲቪ እየተላለፈ ነው። ሰለሞን አልፎ አልፎ የመከታተል እድል ካላችሁም እንግዲህ የሙሉ የስፖርት እንደው አልፎ አልፎ ለመዝናናት ያህል ከተመለከታችሁ በፕሪሚየር ሊግ እየታየ ነው። ከፕሪሚየር ሊጉ አስቀድሞ ግን በምስሉ ላይ የምንመለከተው የከፍተኛ ሊግ ጉዳይ አለን። በከፍተኛ ሊግ መረጃችን አሁን ቀጣይ ዓመት በፕሪሚየር ሊጉ ተሳታፊ የሚሆኑ ክለቦች የሚለዩት ከዚህ ከከፍተኛ ሊግ የተወጣጡ ክለቦች ናቸው እና አሁን በምድብ 1 በምድብ 2 እና በምድብ 3 በጣም ተጠባቂ መርሃ ግብሮች አሉ። በቀጣይ ዓመት ማን ይመለሳል የሚለው እንዲጠበቅ አድርጎታል። በተለይ በኢትዮጵያ እግር ኳስ መገናና የሆነውና ወጣቶችን በማፍለቅ የሚታወቀው የፕሪሚየር ሊጉ የሁለት ጊዜ ሻምፒዮን የሆነው ኢትዮ ኤሌክትሪክ እግር ኳስ ክለብ ጫፍ ላይ የደረሰ ይመስላል። መምጣቱ ማይቀርም እየተባለ ነው የሚገኘው። ከዛ ውጭ ለገጣፎ ለገዳድ የሚባል እግር ኳስ ክለብ አለ፣ እንደዚሁም ኢትዮጵያ መድን። እነዚህ በኢትዮጵያ እግር ኳስ አሻራቸው ከፍ ያለ ነው። መድንና ኢትዮ ኤሌክትሪክ ደግሞ በዋነኝነት ንግድ ባንክም እንደዚሁ። ለማንኛውም ከፍተኛ ሊግ በጣም ጥሩ ደረጃ ላይ ነው የሚገኘው። ምናልባት ሶስቱ ክለቦች ግን ወደ ፕሪሚየር ሊግ የመመለስ እድላቸው በጣም ሰፊ ነው። የመድን ለገጣፎ ለገዳዲና ኢትዮ ኤሌክትሪክ። ኢትዮ ኤሌክትሪክ በአካዳሚም ደረጃ በጣም ልምድ ያለው ቡድን ነው መድንም ቢሆንና በጣም ወደ ወሳኝ ምዕራፍ ተሸጋግሯል። የኢትዮጵያ እግር ኳስ ፌዴሬሽንም ትኩረት ሰጥቶ እዚህ ጉዳይ ላይ እየሰራ ነው የሚገኘው። ቀጣይ ጉዳያችን ቀደም ሲል ያነሳሁት የዚህ የዳኞች ጉዳይ ነበር። በፕሪሚየር ሊጉ ስህተቶቻችን በቴሌቪዥን ሲተላለፉ የዳኞች ስህተቶች ጎልተው እየተነሱ ነው የሚገኙት እና ዳኞችን ስለዚህ የሚሰሩትን ስህተት ህጸጽ በምንድን ነው መቀነስ የሚቻለው ሲባል የአቅም ማጎልበቻ ስልጠና ግዴታ ያስፈልጋል እና ከካፍ እና ከፊፋ በመጡ ኢንስትራክተሮች ለፕሪሚየር ሊጉ ዳኞች፣ ለኮሚሽነሮች፣ አጠቃላይ አመራሮች ወደ 78 ላይ ደርሱ ባለሙያዎች የሜዳ ላይ ተግባርና እንደዚሁም የንድፈ ሀሳብ ስልጠና እየሰጠ ነው። የፌዴሬሽኑ ፕሬዚዳንት ኢሳያስ ጅራም ይገኙበታል እና ምናልባት ከረፍት ሲመለስ ፕሪሚየር ሊጉ አቅማ ቸው ከፍ ብሎ መምጣት ስላለበት ትሬኒንግ ስልጠና እየተሰጣቸው ነው የሚገኘው። በዚህ የሀገር ውስጥ ጉዳዮቻችንን ገታ እናደርግና በቀጥታ ወደ ባህር ማዶ ጉዳያችን ነው የምናመረው። የዓለም ዋንጫ ማጣሪያ መርሃ ግብሮች ይከናወናሉ። ቀደም ሲል የኦንላይን ባልደረባችን ዮናስ ፒያኖ የምትጫወትን እያስመለከተን ነበርና ድመት አይደል? በእግር ኳስም የተለመደ ነው በነገራችን ላይ እንዲገምቱ ይደረጋሉ። አሁን እንደ ኦክቶፐስ የመሳሰሉት ይገምታሉ እና ገምተውም የሚሳካላቸው በጣም ብዙ ናቸው እና ዓለም ዋንጫ ላይ ይሄ ደግሞ በጣም አይዘነጋም፣ ይታወሳል። የአፍሪካ ዋንጫ የአፍሪካን የሚወክሉ በዓለም ዋንጫ አምስት ሀገራት አሉ። በእርግጥ ያንሳል የሚል ሀሳብ አለ አይደል? ጸጥታው ምክር ቤት ከ1.3 ቢሊዮን በላይ ህዝብ ያላት አህጉር አፍሪካ ቋሚ መቀመጫ የላትም። በአፍሪካ ዋንጫውም እንደዚሁ በዓለም ዋንጫውም 1.3 ህዝብ ያላት አፍሪካ አምስት ተወካይ ብቻ ነው ያላት። ይሄ ኢንጀስቲስ እንዳለ ያመላክታል የሚል ሀሳብ አለ። በተለይ የፓን አፍሪካኒዝም አቀንቃኞች ከዚህ አንጻር ፉትቦልም ከዚህ አንጻር ይቃኙታል እና መስተካከል አለበት የሚሉ አሉ። አውሮፓ እንግዲህ ያነሰ አህጉር ነው በህዝብ ብዛት፣ ግን 13 ተወካይ ያላት። በአንጻሩ ግን 1.3 ህዝብ ያላት አፍሪካ ወካይዋ አምስት ሀገራት ብቻ ነው። ቢያንስም ዞሮ ዞሮ ግን ወደ ወሳኝ ምዕራፍ ተሸጋግሯል ማጣሪያው። በዓለም ዋንጫ ለመሳተፍ ነገ የሚጠበቁ ጨዋታዎች አሉ ሰለሞን። በተለይ ግብጽ ከሴኔጋል የሴኔጋል ደጋፊ ነበርክ ሰለሞን በአፍሪካ ዋንጫ አይደለ? ተሳክቶልሃል። እናስታውስ ነበር የመጨረሻው ጨዋታ የሴኔጋል ደጋፊ ነበርሽ። እና ለማንኛውም ሴኔጋል ከግብጽ አሁን በዓለም ዋንጫ በፕሌይ ኦፍ በጥሎ ማለፍ ወሳኝ ጨዋታ አላችሁ። አሸናፊው ወደ ዓለም ዋንጫ ያመራል ማለት ነው። ስለዚህ ሴኔጋል የሚጠበቅባት መርሃ ግብር ታከና ዲያር ኮንጎ ከሞሮኮ፣ ማሊ ከቱኒዚያ፣ ካሜሮን ከአልጄሪያ እንደዚሁም ጋና ከናይጄሪያ የሚያደርጓቸው ጨዋታዎች ይጠበቃሉ ወደ ዓለም ዋንጫ ለማለፍ። በአውሮፓም የሚደረጉ ወሳኝ ጨዋታዎች አሉ ዛሬ ምሽት። በተለይ
ጣሊያን ከኖርዝ መቄዶኒያ ጋር የሚያደርጉ ከሰሜን መቄዶኒያ ጋር የሚያደርጉ ጨዋታ በብዙ ይተበቃል። ሰለሞን ጣሊያን በ2018 ከአመታት በኋላ በዓለም ዋንጫ አልተሳተፈችም ነበርና የአራት ጊዜ የዓለም ዋንጫ አሸናፊዋ ነች። ኢትዮጵያ ውስጥ በነገር ላይ የጣሊያን በጣም ብዙ ደጋፊዎች አሉ ከዚህ ከዓለም ዋንጫው ጋር ተያይዞና አዎ ያው የድሮ ተጫዋቾች በህሊናችን ውስጥ ያሉ ናቸው። አዎ ጣሊያን ሊጓም ጠንካራ ነበር በተለይ 90ዎቹ መጨረሻ በዚያ በዓለም ዋንጫ ያለውም ትግላቸው ፍትጊያቸው በጣም አስደሳች ነበርና ኢትዮጵያም ብዙ ደጋፊ አላት። ለማንኛውም ዓለም ዋንጫ እንዳትቀር ስጋት አለ። አሁን የመጨረሻ ፕሌይኦፍ ዛሬ መርሃ ግብሯን ታደርጋለች ከሰሜን ማቄዶኒያ ጋር ታሳካለች ማለት ነው። ሰሜን ማቄዶኒያ ይሄን ያህል ተጠባቂ እንዴት ሊሆን ቻለ? ስሟን ሰምተነው አናቅም በብዛት በእግር ኳስ። አይ በጣም ጥሩ ተሳትፎ አላት፣ ፈታኝም ነች። በእርግጥ ያው የፕሪሚየር ሊጉና የሌሎች ውድድሮች ስለሚሸፍኗት ካልሆነ በስተቀር እውነት ነው። ጣሊያን ጥሩ ያለችበት ቁመናም ጥሩ ስላልሆነም ጭምር ነው። 10 ሀገራት አልፈዋል። ከዚህ በኋላ ሲሸነፉ አብረው ነው የሚሄዱ። ከሰዓት አንጻር ዋና ዋና ነገሮችን ለመጠቆም ፈልጌ ነው። ፖርቱጋል ከቱርክ እንደዚሁም ዌልስ ከኦስትሪያ የሚያደርጉት ጨዋታ ይጠበቃል። ፖላንድ ከሩሲያ የሚያደርጉት ጨዋታ ሩሲያ በፊፋ ታግዳለች እና በጣም በሚያሳዝን ሁኔታ በቀጥታ ወደ ፖለቲካውን ስፖርት ውስጥ አስገብተውት ሩሲያን አግደዋታል ፖላንድ። ስለዚህ በቀጥታ ወደ ቀጣዩ ዙር አልፋለች ማለት ነው። ዩክሬን ከስኮትላንድ የሚያደርጉት ጨዋታ በወቅታዊ ሁኔታም የተራዘመ ጨዋታ ነው። ነገር ግን በጣም ተጠባቂ መርሃ ግብሮች ይከናወናሉ። ከሰዓት አንጻር በሌሎች የዜና ውጃዎቻችን ዝርዝር ያሉ መረጃዎች እናደርሳለን። ስለነበረን አብሮነት ግን አመሰግናለሁ። እዚህ አጠናቅቃለሁ። እኛም እናመሰግናለን። ሀብቴ መልካም ቀን። አመሰግናለሁ። ተመልሰናል። የተወደዳችሁ ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውን የዛሬ ሐሙስ ጤና ይስጥልኝን በያላችሁበት እየተከታተላችሁ ነው። እንቀጥላለን። የመጀመሪያው ጉዳያችን እንግዳ ጋብዘን ውይይት የምናደርግበት ላይ ደርሰናል። የቲቪ በሽታን አስመልክቶ የተቀናጀ ምርመራና ሕክምና ለማድረግ የታሰበውን ጥረት ሁሉ የኮሮና ቫይረስ እክል ፈጥሮበታል የሚል መረጃ ልናጋራቸው ነው። በእርግጥ ቫይረሱ ከተከሰተ እንግዲህ 2 ዓመታት የተሻገረ ነው አደለ? እና በዓለም ስርዓተ መንግስትና የጤናው ዘርፍ ላይ ከፍተኛ የሆነ ጫናን አሳድሯል። አንደኛውም በተለይ ቲቪ በሽታ መከላከል ላይ በማደግ ላይ ባሉት እንደ ኢትዮጵያ ባሉ ሀገራት ላይ እየፈጠረው ያለው እክልም ሰፊ ስለመሆኑ ተገልጧል። እውነት ነው። ኢትዮጵያ በዓለም ላይ ቲቪ ኤችአይቪ እንዲሁም መድኃኒት የተላመደ ቲቪ በከፍተኛ ሁኔታ ከተሰራጨባቸው 30 ሀገራት መካከል አንዷ ሆና ተጠቅሳለች። እንግዲህ ዛሬ ደግሞ ዓለም አቀፉ የቲቪ ቀን ነው። አዎ በተለያየ መንገድ ይከበራል። ለግንዛቤ ያክል ሊሰጡ የሚችሉ መረጃዎችም በዓለም አቀፍ ደረጃ ይሰራጫሉ ተብሎ የሚጠበቅበት ነው። ለማንኛውም ብሩክ ተስፋዬ ባልደረባችን በጉዳዩ ዙሪያ ተከታዩን መረጃ አጠናቅሯል። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ከሚሰጡ የሕክምና አገልግሎቶች መካከል የቲቪ ሕክምና ቀዳሚ ተጠቃሽ ነው። ሰለሞን ይተፋ ደግሞ በሆስፒታሉ መድኃኒትን የተላመደ ቲቪ ታካሚ ነው። ዛሬ ላይ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ክትትል ማድረግ ከጀመረ 1 ዓመት ከ5 ወራትን አስቆጥሯል። ቲቪ በሽታ እንግዲህ የጀመረኝ በ2006 ጀምሮ ነበረ የጀመረኝ። መጀመሪያ ላይ ያው ሳል እንደ ጉንፋን አድርጎ ሳል ነው የጀመረኝ። እያላበኝ እያተኮሰ ትኩሳት ላብ ምናምን ነበረው። ይለቀኛል በሚል ሌላ ነገር ትኩስ ነገሮች ምናምን እየተጠቀምኩ ምን እያልኩኝ ነበር ያሳለፍኩት። ሲጸናብኝ ደግሞ ሲመረመር መድኃኒቱን የተላመደ ቲቪ መሆኑ ታወቀ እና እዚህ የ2 ዓመቱን ተኝቶ ታካሚ ነኝ እኔ። እዚህ 1 ዓመት ከ5 ወር ሆነኝ አሁን እዚህ ማለት ነው። አቶ ተፈሪ ወዳጆም በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የቲቪ ታካሚ ናቸው። ህመሙ ሲጀምረኝ እንደተዘናጋሁት ቢሆን ኖሮ ዛሬ ላይ በህይወት አልቆይም ነበር ይላሉ። ወረዳ 10 ነው የምኖረው። ስኖር በጉልበት ስራ ነው የምኖረው። በዚህ አጋጣሚ ይሄ አመመኝ እንደ ጉንፋን አድርጎ ማለት ነው። አሁን ጉንፋን ነው ብዬ ትንሽ የተወሰነ ቀን ሻይ አጥሚት ምናምን ጠጣሉኝ። እሱ የሰው ምክር ሰምቼ ስቀም ቆየውና እሱም አላሻለኝ ባስብ ረክም ቤት ወደዚህ ስመጣ ተሳፍሬ ወደዚህ መጣው። በታክሲ ነው የመጣው። ልክ የውጭ በር ስገባ ወደኩ። ወደ ሕክምና ቀረቡኝ። ዶክተሮቹን ተባበሩኝ፣ እግዚአብሔር ይስታቸውና ወደው ቀረቡ። እነሱ ሕክምና እርዳታ አረጉልኝ። ህይወቴን ለማትረፍ በቃ እንጂ ሟች ነበርኩት። እንደዛ ቢቆይ ኖሮ ሟች ነበርኩት።
በሆስፒታሉ የጥናትና ምርምር ዳይሬክተርና የቲቪ ዓለም አቀፍ ምርምር ተመራማሪና አስተባባሪ የሆኑት ዶክተር ሚሊዮን ሞላ ኮቪድ-19 በፈጠረው ተጽዕኖ ለኮቪድ ይበልጥ ትኩረት በመሰጠቱ በቲቪ ላይ መዘናጋቶች እንደሚስተዋሉና መድኃኒትን የተላመደ ቲቪ ህሙማን ቁጥር እየጨመረ መሆኑ አሳሳቢ ነው ሲሉ ያብራራሉ። ከ2015 ጀምሮ እስከ 2020 ድረስ ያሉት ሪፖርቶች ስነ እንግዲህ በኢትዮጵያ ማለት ነው ከ100 ሺህ ሰዎች 161 ነበር 156 ገባ ከዛ ወደ 143 አሁን ደግሞ 124 ሆነል የመቀነስ ነገር ይታያል። አሁን ግን ኮቪድ በአለም አቀፍ ደረጃ ባሳደረው ተጽዕኖ ከፍተኛ ትኩረት ለኮቪድ ስለሰጠ የተወሰኑ በቲቪ ላይ መዘናጋቶች ሊኖሩ ይችላሉ፣ የቁጥር ለውጦች ሊኖሩ ይችላሉ፣ የተወሰነ መቀነስ ነገሮች አሉ። ነገር ግን ከዚህ የከፋው ነው የሚያስፈራው ግን መድኃኒቱን የተማመደ ቲቪ የሚባለው እሱ ቁጥሩ እየጨመረ ነው። ለቲዩበርክሎሲስ ህክምና ስንሰጣቸው ትክክለኛው መድኃኒት ካልተሰጠና ትክክለኛው መድኃኒት የተሰጠው ደግሞ በአግባቡ ካልተወሰደ መድኃኒቱን የተማመደ ቲቪ የሚባል እየመጣ ነው። ስለዚህ እሱ ትንሽ የሚያስፈራ ነገር ነው እያሳየን ያለው። የቲቪ ህመም ምልክቶችን የሚያዩ ሰዎች በአፋጣኝ ወደ ህክምና ተቋም በመሄድ ምርመራውንና ህክምናውን በነፃ ማግኘት እንደሚችሉ ዶክተር ሚሊዮን ገልጸዋል። ተመልሰናል ተመልካቾቻችን። እንግዲህ ከዚሁ ጉዳይ ጋር በተገናኘ ተጨማሪ መረጃ ሊሰጡን በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ በጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌ ሐኪምና የሳምባና ድንገተኛ ህክምና ሰብ ስፔሻሊስት የሆኑትን ዶክተር አንዳርገው ዮሐንስን እዚህ ስቱዲዮ ጋብዘናቸዋል። ዶክተር እንኳን ደህና መጡ። እንኳን ደህና ያችን። ለጊዜዎትም እናመሰግናለን። እንግዲህ ዜናው ላይ ሰፊ ሀሳቦች ተነስተዋል። በወፍ በረርም ቢሆን በሀገራችን የቲቪ ጫና በምን ደረጃ ላይ ነው የሚገኘው? ምናልባትም እሱን ለመከላከል ሲባል ኮሮና ቫይረስ በሀገራችን በዓለም አቀፍ ደረጃም ከተከሰተ ጀምሮ መከላከሉ ላይ እንዳንበረታ በየትኛው አይነት መንገድ ነው ሳንካ የሆነብን ከሚለው ብንጀምር። እሺ፣ መልካም። የቲቪ ህክምና በሽታ ያው እድሜ የጠገብ የሆነ በሽታ ነው። ያው በሽታው ከሌሎች በሽታ ለየት የሚያደርገው ረዘም ያለ ጊዜ የሚወስድ በሽታ በመሆኑ ስር ሰዶ በሽተኞች ቆይተው ወደ ጤና ተቋም የሚመጡ ሲሆን ያው ተዛማች የሆነ በሽታ ነው። አሁን ባለው ተጨባጭ ሁኔታ ኢትዮጵያ በጣም አመርቂ ውጤት ካስመዘገቡ ሀገሮች ውስጥ ነበረች ቲቪ በሽታን ለመከላከል አንጻር በ2019 እና 2020 በነበረው ግሎባል ቲቪ ሪፖርት የWHO ሪፖርት ላይ ከፍተኛ ውጤት አሳይተን ያው በተለይ በሽታውን ከተላመደው ቲቪ ሊስት ወጥተን ነበር ከ30 ሀገራት ሊስት ውስጥ። ስቲል ያው ቲቪ በሽታና ከቲቪ እና ኤችአይቪ በርደን ወይ ደግሞ ጫና አንጻር ስቲል 30 ሀገሮች ሊስት ውስጥ ነን። ግን ያሳየነው ለውጥ በፊት ከነበረው ኢንድ ቲቪ ወይ ደግሞ ቲቪን ከማጥፋት አንጻር ካለው የWHO ወይ ደግሞ የዓለም ጤና ጥበቃ ድርጅትና ሀገራት ስምምነት ስትራቴጂ አንጻር ያለን ፔስ ወይ ደግሞ ምርታ የተሻለ ነበር። እንግዲህ አሁን ያለው ቁጥሮች አሃዞች የሚያሳዩት 132 በመቶ ሺህ ህዝብ፣ ያ ማለት 150 ሺህ ህዝብ አካባቢ በቲቪ ተይዟል። ኢንሲደንት ሬት ወይ ደግሞ አክቲቭ ኬዞች አሉን ብለን እናምናለን። ከነዛ ውስጥ 110 ሺህ ወር አካባቢው ነው ደርሰን ህክምና ላይ ያሉት። 40 ሺህ የሚሆነው ደግሞ ከ26 እስከ 28% ያሉት ህክምና ላይ ያልሆኑ ተደራሽነት ያላገኙ ናቸው። እነዛ ማለት ወይ ሞታሉ፣ ወለ ሌሎች ያስተላልፋሉ፣ ወይ ስቃይ ውስጥ ናቸው። እና የቲቪ ህክምና ወይ ደግሞ ነው በሽታ ይሄ የጤና እክል ብቻ ሳይሆን ማህበራዊም ኢኮኖሚያዊም ጫና አለው። እጅግ ከፍተኛ የሆነ ድህረ ቲቪ በሽታ ያለው በሽታ አይነት ነው። ላይክ ድኖ አክቲቭ ሆኖ ወደ ስራው መመለስ የሚችል ህዝብ እንዳለ ሆኖ ደግሞ ድህረ ቲቪ ኮምፕሊኬሽን ወይ ደግሞ ከቲቪ በኋላ የሚመጡ በሽታዎች እጅግ ተጽዕኖ አላቸው። ወደ ሁለተኛው ጥያቄ ስመለስ እንግዲህ እንዳልኩ ነው ሀገራት የተሻለ ምርታ እያሳዩ ነው። አምስት ሀገራት ከነዛ ውስጥ አንዷ ኢትዮጵያ ናት ብያለሁ። ያ ምርታን ሊገድብ የሚችሉ በርካታ ችግሮች በዚህ ሁለት ዓመት ገጥሞና ሁለት ሶስት ዓመት ውስጥ ከነዛ አንዱ ኮቪድ ነው። ኮቪድ በሽታ እንግዲህ እንደምታውቁት ከፍተኛ የሆነ በፍጥነት የሚሰራጭ አጣዳፊ የሆነ ህመም ነው። ስፔክትረም ወይ ደግሞ ከምልክት ከማያሳዩ እስከ ከፍተኛ ክሪቲካል በሽተኞች ያሉት በሽታ ነው። ከቲቪ ጋር እናወዳድረውን በእርግጥ ያው ጊዜ የማይሰጥ ስለሆነ እንግዲህ አለማት ያሳዩት ርብርብ በሽታውን ከመከላከል ከማከምም አንጻር
የዓለም አገራት ያሳዩት አንድነት ትብብር እንደሚታወቀው እጅግ አመርቂ ነው። በሽታውን አሁን ያለንበት ደረጃ ደርሷል። ይሄንን ትኩረት ሲሰጥ ቲቪ ግን የተወሰኑ ክምናዎች ተዘናግተናል። ያ ማለት ትኩረት ሁሉ ወደ ኮቪድ በመሄዱ ምክንያት ሰርቪሶችም ፋይናንስ የማሎንዋዩ ደግሞ ኢንቨስትመንቱም ቀንሷል፣ ትብብሩም ቀንሷል። አለማት የገቡትን ወይ ደግሞ ተራዶ ድርጅቶች የገቡትን ያህል ገንዘብ ፈሰስ አልተደረገም፣ ወደ ሪሰርችም አልሄደም። ስለዚህ ኮቪድ ብዙ ትኩረቱን ወስዷል። በእርግጥ መሀል ላይ ሁለቱን ኢንተግሬት ማድረግ ወይ ደግሞ አጣምሮ ማስኬድ የሚል እንቅስቃሴዎች ተጀምረዋል። ስጋት አለን። በእርግጥ ወደ 21% ወይ ደግሞ በእኛ ሀገር ባለው ፊገር እነዚህ የቲቪ ተጨባጭ ህክምና የተሻለ እንዲሆን የሚያሳዩ ኢንዲኬተርስ አሉ። አንደኛው ኬዝ ዲቴክት ማድረግ፣ ያን ኬዝ ደግሞ መለየት፣ ባክቴሪያውን ማይኮባክቴሪየም ቲበርክሎሲስ ኢፌክቲቭ ትሪትመንት መጀመር፣ ኢፌክቲቭ ትሪትመንቱን መጨረስ። እነዚህን ፊገሮች ስናይ ማሽቆልቆል እየታየ ነው፣ በ10% እስከ 17% ኢቨን እንደ ቅድም እንዳልኩ ቤት እነዚህ ጤና ባለሙያዎች ቤት ለቤት ወይ በጤና ተቋም የሚያሳዩት ክትትል ወደ 44%ም ቀንሷል። በአጠቃላይ ደግሞ ግሎባሊ ስናይ ስጋት አለው። WHO እስከ 21% ሞርታሊቲ ሊኖር ይችላል ወይ ደግሞ ቡስት ሊያደርግ ይችላል፣ እንደገና ሊጨምር ይችላል። ወደኛ ሀገር ስንመለስ እንግዲህ አሁን መፈናቀል አለ፣ ጦርነት አለ፣ ድርቅ አለ። እንዲህ ምን ይመጣል? ማልኒውትሪሽን ወይ ደግሞ የምግብ እጥረት ይመጣል። ሰዎች በአንድ ቦታ ላይ ተሰብስበው የመቆየት የተጨናነቀ ሁኔታ ላይ የመቀመጥ ነገር ይኖራል እና ጤና ተቋማት ይወድማሉ ጦርነትም። ስለዚህ እነዚህ የሚፈጥሩት ጋፖች በሽታውን እንደገና ወደ ኋላ ይመልሰናል የሚል እጅግ አስፈሪ ድምታን ያለን። በእርግጥ የቲቪ መድኃኒት ሴንሲቲቭ የሆነው ብቻ ሳይሆን የተላመደውም ይጨምራል ብለን እንፈራል። በፊትም አልደረስንም፣ ተደራሽነቱ እጅግ ዝቅተኛ ነው፣ 56% አካባቢ ነው እና ይጨምራል ብለን እንፈራለን። ይሄን ይመስላል። ምናልባት ደግሞ እንግዲህ ዶክተር፣ የህክምና ባለሙያዎች ሲያነሱ የቲቪ በሽታ ህክምና ከተደረገለት እና እንዲሁ መድኃኒቱን በትክክል ከተወሰደ በቀላሉ የሚድን በሽታ እንደሆነ ይነገራል። በዛው ልክ ደግሞ መድኃኒቱን የተላመደ የቲቪ በሽታ ደግሞ አለ እና እንዲሁ ዝም ብለን መድኃኒቱን የተላመደው ቲቪ እያለን እናወራለን። እሱ ምን ማለት ነው? ይሄኛው መድኃኒቱን የተላመደው ቲቪን ለመቆጣጠርና ለመከታተልስ ደግሞ ምንድን ነው መደረግ ያለበት? ኦኬ፣ በልካም ቲቪ በሽታ እንዳልኳችሁ መዳን የሚችል በጊዜ ከተገኘ፣ አንደኛ ካልዘገየን በእርግጠኝነት መዳን የሚችል በሽታ ነው። እጅግ ለየት የሚያደርግ ነገር አለው። አንዳንድ የህብረተሰብ ክፍሎች ለዚህ በሽታ ሞር ተጋላጭ፣ በሽታው የሚጠናባቸው እና የሚያሳዩት ምልክት ለየት ያለ ይሆናል እና ዘግይቶ ወደ ህክምና መምጣት፣ ያ ደግሞ ተወሰነ በሽታው ስር እንዲሰድ አንዳንድ ችግሮች ያው እንዳልኳችሁ ቅድም ድህረ ቲቪ አንዳንድ ችግሮች ያመጣል። ግን አብዛኛው ይድናል በሽታ ነው። በሽታው የሳምባ በሽታ ብቻ አይደለም፣ ላይክ ሌሎች ክፍሎችንም ያጠቃል። ኤክስትራ ፐልሚናሪ እንለዋለን። ከሳምባ ውጪ የሚመጡም አስከፊ በሽታዎች አሉ። ያንን ነው ሲቪር ወይ ደግሞ አደገኛ ቲቪ የምንላቸው። ከዛ ውጪ ምን አለ መሰላችሁ? አንደኛው ፕራይመሪ የምንለዋለ በቅድመ ምንም አይነት ንክኪ ሳይኖር መድኃኒት ከዚህ በፊት ሳይወስድ ፕራይመሪሊ የዚህ መድኃኒት የመላመድ ቲቪ አይነት ሊኖር ይችላል፣ ወይ ደግሞ አኳይርድ የምንለው በኋላ መድኃኒት በመውሰድ ወይ ደግሞ ከሌላ ሰው በመተላለፍ የሚመጣ አይነት ነው። ኤምዲአር ቲቪ እንለዋለን። በእርግጥ ያው በተለምዶ መልቲ ድራግ ሬዚስታንት ቲበርክሎሲስ መልቲ ነው፣ ብዙ መድኃኒት እንለዋለን። በእርግጥ ዋናዎቹ ሁለቱ መድኃኒቶች ናቸው፣ አይኤንኤች ኦር አይሶናዛይድ እና ሪፋምፒሲን እንላቸዋል። እነዚህ በጣም አስፈላጊ የቲቪ መድኃኒቶች ናቸው። ሁለቱን የተላመደ ሲሆን ነው መልቲ ድራግ ሬዚስታንስ የምንለው። አሁን ግን እንግዲህ ቴስቶች ሰምታችሁ ሊሆን ይችላል። አንዳንዴ በጤና ተቋም በአንድ ቀን ውስጥ የሚደርስ ፈጣን ቴስት አለ። ቲቪ አሁን ህክምና እንደ በፊት አይደለም። ጂን ኤክስፐርት በሚባል ቴስት ኤምዲአር አር ነው የምንለው እና የሪፋምፕሲን ሬዚስታንስ ወይ ደግሞ አሁን ከጠቀስኳቸው ዋነኛው አንዱ መድኃኒት ሪፋምፕሲን ይባላል። የእሱ የተላመደ የቲቪ አይነት
እንደ ድረግ ሬዚስታንስ እንወስዷል እንደ ኤምዲአር ማለት ስለዚህ ሊመጣም ይችላል እንግዲህ ምክንያቶቹ ብዙ ናቸው አንደኛው መድኃኒቱን በአግባብ ባለመጠቀም መድኃኒቱን በቂ ዶዝ አለመውሰድ የመድኃኒቱ ኳሊቲ ይወስና ሌላው ኢንዲቪጁዋል የበሽተኛው ራሱ ይሄ ፋርማቶካይኔቲክስ እንለዋለን መድኃኒቱን ወስዶ ሰውነት ውስጥ የማብላላት የሜታቦሊዝም አብዞርፕሽን የምንላቸው ኢንዲቪጁዋል የዛ ሰውዬ ሆስት ፋክተር እንለዋለን ያ ማስተዋጽኦ ያለው ያው ከጤና ተቋም አሁን ያነሳዋቸው ይሄ ቲቪ ፕሮግራማችን የጤና ባለሙያው ደግሞ ሰውየው ኪሎ ሲቀንስ ማን ነው ሲጨምር አብሮ መድኃኒቱን መጨመር አለበት ዶዙን በዛው ልክ ያው ቼክ የሚደረጉ ነገሮች አሉ። አንዳንዴ ደግሞ እክል ሲገጥሙን መድኃኒቱን ማቋረጥ ነገሮች ይኖራሉ እና እነዚህ አይነት ነገሮች አስተዋጽኦ አላቸው። እንዳልኳችሁ ነው ኤምዲአር ኦር መልቲ ድራግ ሬዚስታንት ቲበርክሎሲስ በጣም ውስን መድኃኒቶች ነው ያሉት በጣም ቶክሲክ ነው ህክምናው መድኃኒቱ አንዳንዴ ሳይድ ኢፌክቶች ይኖሩታል ስለዚህ እንደ እንግዲህ ቅርብ ጊዜ ጥናቶች ህክምናው በፊት እስከ 2 አመት ይራዘም ነበር እንግዲህ ኢትዮጵያ እጅግ ምርታ ካሳየችባቸው አንዱ እሱ ነው መልቲ ድራግ ሬዚስታንስ ወይ ደግሞ መድኃኒቱን የተላመደው ቲበርክሎሲስ ህክምና ነው አሁን በወጣው ጥናት ደግሞ ኢትዮጵያን ጨምሮ በተሰራው ጥናት ከ9 ወር እስከ 1 አመት ባለው እናም ይዋጡ ብቻ በፊት መርፌ ይኖራል እንግዲህ ማሰብ ትችላላችሁ ለአመታት መርፌ መወጋት ምን ያህል ከባድ እንደሆነ አሁን በክኒን ክብሉ እንክብሉ ሆናል ስለዚህ short term regimen long term regimen ተብሎ እንዳልኳችሁ በ9 ወር እስከ 1 አመት ማጠር የሚችል ግን ይሄንን ስናረግ የራሱ ማን ነው ሰሌክቲቭ መንገዶች አሉ ስለዚህ ይሄን በሽታ መልቲ ድራግ ሬዚስታንሱን ለመከላከል ኢንዴክስ ኬዝ ወይ ደግሞ እነዛን ኬዞች ደርሶ አጥርቶ ትሬስ አርጎ ኮንታክቶቹን ማከም ያስፈልጋል ለመከላከል መልካም ዶክተር ምናልባት ከዚህ ጋር ታይዞ የሞጫ ጥያቄ እናደርጋለን በአጠቃላይ ቲቪ ለመከላከል በማህበረሰቡ ዘንድ ግንዛቤውን ማሳደግና ከዚህ በፊት የነበረውን ትኩረት ሰጥቶ በመንግስትም በማህበረሰቡ ዘንድ በቅንጅት መሰራት የሚቻልበትና ውጤት እንዲመጣ በማድረግ በኩል ማህበረሰቡ ቀድሞ ምርመራ በማድረግ ሊሆን ይችላል ወይ ደግሞ ስለጤና ያለውን ግንዛቤ በማሳደግ ሊሆን ይችላል በምን አይነት መንገድ ከእናንተ ጋር በጋራ መገናዘብ ይኖርበታል እሺ እንደተባለው እንግዲህ ፔሸንት ያማከለ ህክምና ነው በሽተኞችን ያማከለ የመከላከል ስራዎች እጅግ ያስፈልጋሉ መለየት ኬዞችን መለየት ወይ ደግሞ በሽተኞችን መለየት ሌላኛው ደግሞ ትሪትመንት ፕሪቨንቲቭ ትሪትመንት ወይ ደግሞ መከላከል ህክምናም ይባላል ቲቪ በባህሪው ኢንፌክሽን ቲቪ ኢንፌክሽን ኖሯቸው ዲዚዝ ወይ ደግሞ በሽታው ምልክት ሳያሳዩ የሚቆዩ ሰዎች አሉ። እጅግ በጣም ብዙ ሰዎች ይኖራሉ። በፊት እድሜያቸው ከ5 አመት በታች ለሆኑና ለኤችአይቪ በሽተኞች ይሄንን መከላከል ስራ ይሰራል። ስለዚህ ላተንት ቲበርክሎሲስ ወይ ደግሞ ይሄ ምልክት ሳያሳይ የሚቆየው ቲበርክሎሲስ ምርመራ ቢኖረው እኛ ሀገር ሙሉ በሙሉ ወደ ሰፊ የፕሪቨንቲቭ ትሪትመንት ወይ ደግሞ መከላከል ህክምና አልገባንም። አሁን ያንን የማሰብ ወይ ደግሞ ወደዛ እንቅስቃሴ አለ። ስለዚህ ላተንት ቲበርክሎሲስ ማከም አንዱ መከላከያ መንገድ ነው እንደምታቁት ክትባት አለው BCG ቫክሲን የሚባል በልጅነት የሚሰጥ እሱ ክትባት የሚሰራው ለህፃናትና ሲቪር ዲዚዝ ወይ ደግሞ ከፍተኛ ሆነ ቲቪ በሽታ እንደ ማጅራት ገትር አይነት ቲቪ ወይ ደግሞ ጭንቅላት ቲቪን ለመከላከል እንጂ ቲቪን ለመቀነስ ብዙ አይረዳም ስለዚህ ቫክሲን ኤፌክቲቭ የሆነ ክትባት ስለሌለ ሞር አሁን እንዳልኳችሁ ፕሪቨንቲቭ ትሪትመንት ላይ ከዛ በዘለለ ግን እነዚህ ኢንዴክስ ኬዞች ደግሞ ወይ በሽተኞች እንግዲህ ብርድ እየተባለ ሳምባ ነቀርሳ እየተባለ ሌላ ስም ሳምባ ምች እየተባለ ሌላ ስም እየተሰጠው ቅድም ያልኳችሁ ይሄ በጣም የተፋፈነ ቦታዎች እንደ ትራንስፖርት ቦታዎች እንደ ህዝብ መሰብሰቢያ ቦታዎች መጠለያ ቦታዎች ላይ እነዚህ ቦታዎች ላይ ተጋላጭነት ይኖራል ከዛ ውጪ ሱስ ደባል ሱሶችን ማስወገድ እነዚህ ተጓዳኝ ህመም ካላቸው ሰዎች ጋር የሚሰጡ ሰርቪሶችን ቲቪን ህክምና አጣምሮ መስራት ለክን ለኤችአይቪ እንደተሰራው ከዳያቤቲስ ጋር ከሌሎች ህክምናም ጋር አያይዞ መስራት የተሻለ ያደርጋል። መልካም ነው ዶክተር እንግዲህ እዚህ ድረስ መጥተው ማብራሪያ ስለሰጡን እጅግ አድርገን ነው እናመሰግኖት። እኔም ስለከበዛችሁኝ በጣም ነው ማመሰግነው በጣም ኢምፖርታንት የሆነ ቀን ነው ላይክ ለኛ 25ኛ ጊዜ ነው ስናከብር በአለም ደረጃ በርግጥ በጣም ረጅም ጊዜ ሆናል ከ40 አመት በላይ
አይ ቲንክ ይሄ ግንዛቤ እጅግ አስፈላጊ ነው። እኔም በጣም ነው ማመሰግ። መልካም ቀን ለሰጠ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለመጪው የትንሳኤ በዓል በኢቲቪ መዝናኛ ቻናል የሚተላለፉ ልዩ የበዓል መዝናኛ ፕሮግራሞችን በተባባሪ አካላት ለማሰራት ይፈልጋል። በመሆኑ በበዓል ፕሮግራሞቹ ዝግጅት ላይ መሳተፍ የምትፈልጉ ተባባሪ አካላት ፕሮፖዛላችሁን እስከ መጋቢት 15 ቀን 2014 ዓ.ም በኮርፖሬሽኑ ዋና መስሪያ ቤት መዝናኛና ስፖርት ቻናል 6ኛ ፎቅ ቢሮ ቁጥር 620 በአካል በመቅረብ እንድታስገቡ እናስተዋውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ልጆት በርሶ ቅፍ ውስጥ በፍቅርና በንክብካቤ ተመችቷ ታድጋለች። የርሶን ክብካቤና ጥበቃ ለነገ ማንነቷ መሰረት ነው። አደጋ ከመድረሱ በፊት አስፈላጊውን ጥንቃቄ ሁሉ ያድርጉ። የርሶ ጥንቃቄ ለዘመን ጠባሳ ሆኖ ከመኖር ጸጸት ያድኖታል። ለርሶ ቤተሰቦች ውድ በምንም የማይተኩ ከምንም በላይ የሆኑ የፈጣሪ ስጦታዎች ናቸው። ስለዚህ ሁሌም ቢሆን ክፉ እንዳያጋጥማቸው ይጠንቀቁላቸው። በዘመናት የካበተ ልምድ ባለው አስተማማኝ እጅ ላይ ስላረፉ በጭራሽ ስጋት አይግባዎት። እርሶ አሳድገዋል፣ እኛ ደግሞ ተቀብለን የቤተሰቦን ሕይወትና ንብረት ዋስትና በመስጠት እንጠብቅልዎታለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። በተንቀሳቃሽ ስልኮ ኮፔ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቆርጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀለው ተቆመ። ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ቀጥሏል ተመልካቾቻችን። አሁን ደግሞ የአየር ትንበያ መረጃዎቻችንን ተከታትለን እንመለሳለን። አንስተን ባፋጨናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ ብርሃን ባንክ እንደስማችን ብርሃን ነው ስራችን።
ተመለሰናል የተወደዳችሁ ምርጫችሁ ነው የተካተላችሁን ስለሆነ አብዝቶ ደስ ይለናል ከሳተላይት የምንቀበለው ስቱዲዮ ሳፋችን 2 ሰዓት ያመላክታል ዋናውና ጉዳዮችን ይዛ ባልደረባችን ሰናይ ሰይፉ እዚህ ስቱዲዮ ነው የምትገኘው ሰን እንደምቆያችሁ መስከናለን መቀጠልሻለን አመሰግናለሁ የአዲስ አበባ ነዋሪዎች የሰላም እጦት የኑሮ ውድነት የአገልግሎት አሰጣጥ ብልሽነትና የህገወጥ ደላሎች መበራከት ችግር እንዲስተካከል ጠየቁ። ነዋሪዎቹ ይህንን ያሉት በአዲስ አበባ ከተማ እየተካሄደ በሚገኘው ህዝባዊ ውይይት ላይ ነው። በከተማዋ ህዝብን የሚያንገላቱ አመራሮች እንዳሉም ነዋሪዎቹ ጠቅሰዋል። መንግስት አመራሮቹን በመገምገም ማስተካከያ ሊያደርግ እንደሚገባም ነው ነዋሪዎቹ የጠቀሱት። ዘገባው የሪፖርተራችን ጥላውን ካሳ ነው። መንግስት የሰላም ችግርና የኑሮ ውድነትን የሚቀርፉ ስራዎችን ቅድሚያ ሰጥቶ ሊሰራ እንደሚገባ የአዳማ ነዋሪዎች ጠየቁ። ነዋሪዎቹ በወቅታዊ ሀገራዊ ሁኔታ ላይ በአዳማ ከተማ ውይይት አድርገዋል። በተካሄደው ውይይት መንግስት በየቦታው ያለውን የሰላም ችግር፣ የኑሮ ውድነት፣ ሌብነትና የመልካም አስተዳደር ችግር መፍታት ላይ ማተኮር ይገባል ተብሏል። የመልካም አስተዳደር እጦትና የሌብነት ተግባር ህብረተሰቡን እየፈተነ እንደሚገኝ ነዋሪዎች ተናግረዋል። በመድረኩ የተገኙት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የአማራ ክልል ብልጽግና ፓርቲ ኃላፊ አቶ ግርማይ ሽጥላ መንግስት ችግሮችን ለመፍታት ቁርጠኛ አቋም እንዳለው ገልጸው ህብረተሰቡም የራሱን ሚና እንዲወጣም ጥሪ አቀርበዋል። ስልጣንን ያላግባብ የሚጠቀሙ አመራሮችን ስርዓት ለማስያዝ መንግስትን መደገፍ እንደሚገባም ተመላክቷል። ዘገባው የሪፖርተራችን አቤል ሙልጌታ ነው። ኢትዮጵያ በዓለም ላይ ቲቪ ኤችአይቪ እንዲሁም መድኃኒት የተላመደ ቲቪ በከፍተኛ ሁኔታ ተሰራጭተው ከሚገኙባቸው 30 ሀገሮች ዝርዝር ውስጥ እንደምትገኝ ያመለክታል። ቲቪ በአብዛኛው በአይን በማይታይ ማይኮባክቴሪየም ቲዩበርክሎሲስ በተባለ ባክቴሪያ ተህዋስ አማካኝነት የሚተላለፍ ተላላፊ በሽታ ሲሆን በሽታው አልፎ አልፎም ማይኮባክቴሪየም ቦቪስ በተባለ ባክቴሪያ አማካኝነት ከቤት እንስሳት ወደ ሰው ሊተላለፍ ይችላል። በዓለም የጤና ድርጅት መረጃ መሰረት ባለፈው ዓመት 10 ሚሊዮን ሰዎች በቲቪ ተይዘዋል። በዓለም ላይ በብዛት በቲቪ የሚጠቁ ሰዎች ካሉባቸው ሀገራት ህንድ 27%፣ ቻይና 9%፣ ኢንዶኔዥያ 8% ይጠቀሳሉ። በዓለም አቀፍ ደረጃ የቲቪ በሽታ አስመልክቶ የተቀናጀ ምርመራና ሕክምና እንዲሁም በሽታው ላለባቸው ሰዎች ገና ከመነሻው ጀምሮ የሚገኙትን እንክብካቤና ክትትል ለማድረግ የታሰበውን ጥረት ሁሉ የኮቪድ-19 ወረርሽኝ በእጅጉ እንደጎዳው የዓለም ጤና ድርጅት አስታውቋል። ዘገባው የሪፖርተራችን ብሩክ ተስፋዬ ነው። ዋና ዋና ዘገባዎቹ እነዚህ ነበሩ። መልካም ቆይታ ይሁንላችሁ። ማሌትና ሰለሞን ወደ እናንተ ተመልሻለሁ። እናመሰግናለን ሰን። መልካም ቀን። ተመልካቾቻችን በዚሁ ወደ ሌላኛው ጉዳያችን ነው የምናሻግራችሁ። በርካቶች ራስን ለመለወጥና ኑሮን ለማሸነፍ ከሀገር መውጣትን በሚያስቡበት በዚህ ጊዜ ጉልበትን በትክክለኛው መንገድ መጠቀም ከተቻለ ከራስ መትረፍ እንደሚቻል በተግባር ያረጋገጡም አልጠፉም። አዎ፣ ስኬት የጥረት ውጤት ነው ወይ ደግሞ የተደጋጋሚ ጊዜ ሙከራዎቻችን ውጤት ነው የሚባልም ለዛ ይመስላል። አንድ ግለሰብ ራሷን ያሸነፈች ግለሰብ አርአያ አድርገን ዛሬ ልናስቃኛችሁ ወደናል። እንግዲህ ከሆሳና ወደ ቡታጅራ በመምጣት ሌት ተቀን ለራሷ በሰጠችው ትኩረት ወይ ደግሞ በመስራቷ ራሷን ለማሸነፍ ከምትታትር ወጣት ጋር ዘጋቢያችን ፋሲካ አያሌው ቆይታ አድርጋ ነበረ። ከራሷ አንደበት እስኪ ተከታተሉትና እንመለስ። ከመጣው ከወሰነነሽ ዝናሽ ልብ ባላለን ምንሰራው ሻይ ቡና ነው ማማ አምባሻ ወጥቱና ምንሰራለው ያ ግንበይ ከምሽቱ 10 ሰዓት እንከፍታለን እንሰራለን። ከዛ ከሌሊቱ 9 ሰዓት እንዘጋለን። ሰርተን ያገኘሁት ጋቢ ለቤተሰቦች ይሰጣሉ። የተረፈ ነገር ባንክ ውስጥ ያደርጋሉ። ¡Gracias!
ቤተሰቦች ደቡብ አፍሪካ ሄደም አለኝ ኮት ሀገር ሄደው ውጭ ሀገር አሉ ያለኝ ጓደኞችም ሄዱ አሉ። እኔ እዚህ ለቅ መጣሁ እዛው ሰራሁት ስራ ነው ሰራሁት እዛ ጋቼ ማለት ነው የአባቴ ሀገር ይሻለኝ ብለ ማለት ነው። አረብ ሀገር ሄዱ ልጆቹ ጓደኞች መጣሁ አሉ። እኔ እዚህ ሀገር የራስ ሀገር ይሻለኝ የሀገር ይሻል ብዬ እዚህ ጋ ነው ስራ የጀመርኩት። የሚጠቅመው ነገር እዚህ ነው የሚሰራኝ። እዚህ ይሻላል ስራ እዚህ ይሻላል እዚህ ጋ የምሰራው እዛ የምሰራው አንድ ልብዬ ነው የቀረው። እዚህ መቀየር ይቻላል። ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት አይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ። ጤና ይስጥልኝ ኢትዮጵያ። ቀጥሏል ተመልካቾቻችን። አሁን ደግሞ ወደ ቢዝነስ ጉዳዮቻችን ነው የምናሻግራችሁ። የቢዝነስ መረጃዎቹን ልትነግረን ደግሞ ማርታ ግርማ እዚህ ተገኝታለች። እንደምን አደርሽ? እንኳን ደህና መጣችሁ። እንኳን ደህና ቆያችሁኝ። እንዴት ነው ቆይታችሁ? እጅሽ ከምን ልንል ነው? ሸጋ ነው አይደል? ማሉ ቆይታችን በጣም ቆንጆ ቆይታ ነው ያለን። መልካም መረጃ ሰጪ የሆኑ ጉዳዮችን ነው ዛሬ ዘን የመጣ ነው። ጥሩ ቆይታ ነበረን። አሪፍ ስፖንሰራችን ብርሃን ባንክን እናመሰግናለን። እንደምን አድራችኋል ተመልካቾች? የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። በቅድሚያም የኢትዮጵያ የባንክና የፋይናንስ ተቋማት የዓለም አቀፍ ተወዳዳሪ ሆነው ለመቀጠል አዲስ ስትራቴጂ ቀርጸው ሊሰሩ እንደሚገባ የምጣኔ ሀብት ምሁራን ገልጸዋል። የዘርፉ ምሁራን የሚመክሩት ባንኮችና ሌሎች የፋይናንስ ተቋማት ዓለም አቀፍ ተወዳዳሪ ሆነው ለመዝለቅ ዘመናዊ አሰራር፣ የሰለጠነ የሰው ኃይልና የተቋማትን የጋራ ጥረት ይጠይቃል። የኢትዮጵያ ዜና አገልግሎት ያነጋገራቸው የምጣኔ ሀብት ባለሙያዎች እንደሚሉት ግሎባላይዜሽን ወይም ዱላዊነት እየተስፋፋ በመጣበት ዘመን በር ዘግቶ በመቀመጥ ዓለም አቀፍ ተወዳዳሪ መሆን አይቻልም ብለዋል። በመሆኑም የኢትዮጵያ የባንኩ ሴክተርን ለውጭ ባንኮች ክፍት ለማድረግ ማሰቧ ተገቢነት ያለው መሆኑን ይናገራሉ። የኢትዮጵያ ባንኮች በካፒታል መጠን ችግር አይኖርባቸው እንጂ ከአስተዳደርና ተወዳዳሪነት አኳያ ግን ውስንነት እንዳለባቸው ባለሙያዎቹ አብራርተዋል። በመሆኑም ዓለም አቀፍ ተወዳዳሪ ለመሆን አዲስ ስትራቴጂ በመንደፍ አዳዲስ አገልግሎቶችን የማቅረብና አስተዳደርን የማዘመን ስራ ይጠበቅባቸዋል ብለዋል። ለውጭ ባንኮች በራቸውን ክፍት ያደረጉ የአፍሪካ ሀገሮች በኢንቨስትመንት ፍሰትና ሌሎች ዘርፎች ተጠቃሚ የሚሆኑባቸው ማሳያዎች በመጥቀስ ኢትዮጵያም ይህንኑ መከተል አለባት ብለዋል። የውጭ ሀገር ባንኮች ወደ ኢትዮጵያ በመግባት ከካፒታል ማርኬት የውጭ ቀጥታ ኢንቨስትመንት፣ የውጭ ምንዛሪ ግኝትና ሌሎች ጠቀሜታው የጎላ መሆኑን ገልጸዋል። ኢትዮጵያ በቀጣይ ለምትገነባው ግዙፍ ምጣኔ ሀብት የባንኩን ዘርፍን መጠናከር ወሳኝ መሆኑንም አያይዘው ገልጸዋል። በተከታይነት ብሔራዊ መታወቂያ ፕሮጀክትና አዋሽ ባንክ በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። እንግዲህ በስምምነቱም ብሔራዊ የዲጂታል መታወቂያ በሚሰጠው ልዩ ቁጥር አማካኝነት ግለሰቦችን ለመለየት የሚያግዝ ነው። በብሔራዊ መታወቂያው አማካኝነትም በርካታ አገልግሎቶችን ለማግኘትም እገዛ ያደርጋል። የብሔራዊ መታወቂያ ፕሮጀክት ስራ አስኪያጅ ዮዳሄ ዘሚካኤል መታወቂያው ዜጎች በቀላሉ እንዲለዩና የተለያዩ አገልግሎቶች በቀላሉ እንዲጠቀሙ ያግዘዋል ብለዋል። ከአዋሽ ባንክ ጋር በጋራ ለመስራት ስምምነት መደረጉም የባንኩ ደንበኞች የብሔራዊ መታወቂያው ተጠቃሚ እንዲሆኑ ለማድረግ እንደሚያግዝ አቶ ዮዳሄ ገልጸዋል። የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው በበኩላቸው ባንኩ ከብሔራዊ መታወቂያ ፕሮጀክት ጋር መስራት ለደንበኞቹ በቀላሉ ብድር ለመስጠት ያግዘዋል ብለዋል። ከዚህ በተጨማሪ የብሔራዊ መታወቂያው አሰራር መዘርጋቱ
ለሀገሪቱ ባንክ ከፍተኛ ጠቀሜታ ያለው እንዳለውና የተለያዩ ማጭበርበሮችን ለመከላከል እንደሚያግዝም አቶ ጸሐይ አያይዘው ተናግረዋል። በኢትዮጵያ ከአራት ዓመታት በኋላ ለ70 ሚሊዮን ሰዎች ብሔራዊ መታወቂያ ለመስጠት ታቅዶ እየተሰራም ይገኛል። ዘገባው የሪፖርተራችን አባዲ ወይናይ ነው። በቀጣይነት ከያዝነው ከሀገር ውስጥ መረጃ፣ በድሬዳዋ አስተዳደር አላስፈላጊ የሆነ የዋጋ ጭማሪ ባደረጉ ነጋዴዎች ላይ እርምጃ መወሰዱ ተገልጿል። የድሬዳዋ አስተዳደርም አሁን ላይ በከተማው የተከሰተውን የዋጋ ንረት የማረጋጋት ስራን በመስራት ላይ እንደሚገኝ ተገልጿል። በድሬዳዋ አስተዳደርም የተከሰተውን የዋጋ ንረት ለማረጋጋት ይቻል ዘንድም የሀገር ውስጥ ምርት አቅርቦት እንዲሟላ እንዲሁም ከውጭ ሀገር የሚገቡ መሰረታዊ የፍጆታ ምርቶችን በተመጣጣኝ ዋጋ ለህብረተሰቡ እንዲደርስ የማድረጉም ስራ በመሰራት ላይ ይገኛል። የድሬዳዋ አስተዳደር ንግድ ጽህፈት ቤት ኃላፊ አቶ አሚኑ ጣሃ እንደተናገሩት የሀገር ውስጥም ሆነ የውጭ ምርቶች ላይ አላስፈላጊ የዋጋ ጭማሪ እንዳይከሰት የቁጥጥር ስራ በመሰራት ላይ መሆኑን ተናግረዋል። ባለፉት ቀናት አላስፈላጊ የዋጋ ጭማሪ አድርገው በተገኙ 112 የሚሆኑ ድርጅቶችን የማሸግ ስራ እንደተሰራና ከዚህ ውስጥም 34 መጋዘኖችና 78 የሚሆኑ መደብሮች ላይ አስተዳደራዊ እርምጃ በመወሰድ ላይ ዋጋ እንዲያስተካክሉ ተደርጓል። ከዚህ በኋላም ቢሆን አላስፈላጊ የሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ፍቃድ እስከ መንጠቅና መሰረዝ የደረሰ እርምጃ እንደሚወሰድ ተገልጿል። ዘገባው የድሬዳዋ አስተዳደር መንግስት ኮሚኒኬሽን ጉዳዮች ቢሮ ነው። ጉዳዩ እዚህ አዲስ አበባ ነው። ላይ አካባቢዎች ላይ እንደዚህ ያሉ ተመሳሳይ የሆኑ እርምጃዎች እየተወሰዱ ይደረግበት ልክ ነው። የተለያዩ የሆነውን የዋጋ ጭማሪውን የሰውን ችግር መቅረፍ ይችላል እያስባለሁ። እኔም እንደዛ አሳስብ ነበር። በቀጣይነት ውጭ ሀገራት ገንዘቦችን ምንዛሬና ሁኔታን ስንመለከት በትላንትናው እለት ሁሉም የንግድ ባንኮች አንዱን የአሜሪካን ዶላር በ50 ብር ከ93 ሳንቲም ገዝተው በ51 ብር ከ95 ሳንቲም ሲሸጡ ውለዋል። ፓውንድ ስተርሊንግ በተመለከተ አንድ ፓውንድ በ64 ብር ከ20 ሳንቲም ገዝተው በ65 ብር ከ48 ሳንቲም ተሽጧል። አንዱ ዩሮ ደግሞ በ56 ብር ከ2 ሳንቲም ተገዝቶ በ57 ብር ከ14 ሳንቲም ተሽጧል። በሌላ በኩል በትላንትናው ዕለት ብሔራዊ ባንክ 24 ካራት ወርቅ በ3315 ብር ከወርቅ አቅራቢዎች ሲገዛ ውሏል። በዓለም አቀፍ ገበያ አንዱ ወቄት ወርቅ በ1928 ዶላር ሲሸጥ ውሏል። ከውጭ ወዳገኘነው የቢዝነስ መረጃችን እናልፋለን። ወደ አንጎላ ይወስደናል የመጀመሪያው የውጭ ዜናችን። አንጎላ የግል ባለ ሀብቶች ሎቢቶ የተሰኘውን ወደቧን እንዲያለሙ በማድረግ በደቡባዊ አፍሪካ ዋነኛ የንግድ ማዕከል ለመሆን ማቀዷ ተገልጿል። በአትላንቲክ ውቅያኖስ ላይ የሚገኘው የሎቢቶ ወደብ እስከ መካከለኛው አፍሪካ የሚዘልቀው 1300 ኪሎ ሜትር የባቡር መስመር የሎቢቶ የንግድ ኮሪደርን መፍጠር ችሏል። በዚህ መስመር ከዛምቢያ፣ ከዲሞክራቲክ ሪፐብሊክ ኮንጎ እና ሌሎች ሀገራትም እንደ መዳብ ኮልባት የመሳሰሉ ማዕድናት ወደ ውጭ ሀገራት ይላካሉ። አንጎላ የባቡር መስመሯ ላይ እድሳት እያከናወነች ሲሆን የሎቢቶ ወደብን ለማዘመንም ለግል ባለሀብቶች ጥሪ አቅርባለች። ይህንንም አዳዲስ ኢንቨስትመንቶችን በመሳብና ኢኮኖሚዋን ለማሳደግ እንደሚረዳትም ገልጻለች። ሀገሪቱ በሎቢቶ ኮሪደር ላይ የምታከናውነውን የማደስ ስራ የሎጂስቲክ ቅልጥፍናን የሚያረጋግጥም ነውም ተብሏል። አንጎላ ትልቁን የሎቢቶ ወደቧን በዱባይ የወደብ አልሚ ኩባንያ አማካኝነት ማዘመን ችላለች። በሎቢቶ ወደብ ላይም ተመሳሳይ ውጤት እንደምታደርግ ይጠበቃል። የወደቡ እድሳት ከፍተኛ የስራ እድልም እንደሚፈጥር ዩሮኒውስ በዘገባው ያመለክታል። ተከታዩ የውጭው መረጃችን ወደ ቻይና ይወስደናል። የቻይናው ኤሌክትሮኒክስ ማገበያያ ኩባንያ አሊባባ ሽጧቸው የነበሩ አክሲዮኖች ድርሻዎቹ መልሶ ለመግዛት 25 ቢሊዮን ዶላር መመደቡ ተገልጿል። የኩባንያው ቦርድ አክሲዮን የመልሶ የመግዛት የሁለት ዓመት ፕሮግራም ማዘጋጀቱንም ገልጿል። ይህ አክሲዮንን መልሶ የመግዛት እርምጃ በቻይና የኢንተርኔት ኩባንያዎች ታሪክ ከፍተኛ ነው ተብሏል። የቻይናው መንግስት በቴክኖሎጂ ኩባንያዎች ላይ ከሁለት ዓመት በፊት ጀምሮ በወሰደው ጥብቅ ቁጥጥር የኤሌክትሮኒክስ ማገበያያ ኩባንያው ዋጋ ከነበረው 470 ቢሊዮን ዶላር ዋጋ ቀንሶ ነበር። የኩባንያው ውሳኔ የቻይና መንግስት ኢኮኖሚውን ለማነቃቃት የተለያዩ እርምጃዎችን እንደሚወስድና በቴክኖሎጂ ኩባንያዎች ላይ የሚያደርገውን ጥብቅ ቁጥጥር እንደሚያስቀር ከገለጸ በኋላ የተላለፈ ነው። ይህንንም ተከትሎ በእስያ የአክሲዮን ዋጋ ከፍተኛ ጭማሪ አሳይቷል። የአሊባባ ኩባንያ ሽጧቸው የነበሩ አክሲዮኖችን ለመግዛት መወሰኑን
አቅሙን በማጠናከር ከሌሎች መሰል ዓለም አቀፍ ኩባንያዎች ጋር ለመወዳደር እንደሚያስችለው ተነግሯል። የኩባንያው አክሲዮን ዋጋ በዚህ ሳምንት በ11 በመቶ መጨመሩን የተገለጸው ዘገባው የሮይተርስ ነው። ለጤና ይስጥልኝ ያዝናቸው የቢዝነስ መረጃዎች እነዚህ ነበሩ። መልካም ጊዜ። መረጃዎች እነዚህ ነበሩ። እናመሰግናለን። መልካም ቀን። ከመሬት አንስተን ባፋጭናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ ብርሃን ባንክ እንደ ስማችን ብርሃን ነው ስራችን። ተመልሰናል። የተወደዳችሁ አብራችሁን እየዘለቃችሁ ስለሆነ እናመሰግናለን። ወደ መጨረሻው ጉዳያችን ልንሻገር ነው። ከፍተኛ የሆነ የስራ አጥነት ቁጥር ባለበት አህጉር አፍሪካ ለሚሊዮኖች የስራ እድል የሚፈጥረው ግብርና የተሰጠው ትኩረት አሁንም አናሳ ነው እየተባለ ይነሳልና ይሄን ጉዳይ ሊቀለብሱ በሚችል ደረጃ ከሚንቀሳቀሱ ግለሰቦች መካከል አንዷን እናስተዋውቅ ነው። እውነት ነው። ኬንያዊቷ የስራ ፈጣሪ ጀሲታ ኛሩያም ትባላለች። አፍሪካውያን ስራን ከማናናቅ ይልቅ የግብርናውን ዘርፍ ካለፈው ትውልድ በበለጠ ልንጠቀምበት ይገባል ብላለች። አዎ፣ እንግዲህ የግብርናውን ዘርፍ በተለይ እንዴት ነው ማዘመን የሚቻለው የሚለውን ነገር ስታነሳ ግብርናን ለማዘመን በአትክልት ምርትና ሽያጭ የተሰማሩ ኬንያውያን ህይወት ለማሻሻል የተለያዩ ስራዎች እያከናወነች ስለመሆኑ ሲጂቲኤን አፍሪካ ነው የዘገበው። ባልደረባችን ፋሲካው ታደሰ ደግሞ ተከታዩን አጠናቅሯል። Welcome to Mamamboga Farm. This is where we teach young people how to farm, you know, the techniques and how to Mamabonga በስዋሂሊ ቋንቋ ያትክልትናት የሚል ትርጉም አለው። ኬንያውያንም ከማሳ ተነቅሎ በትኩሱ የደረሰን አትክልት በኪዮስኮች የሚሸጡ እናቶችን ማማቦንጋ እያሉ ይጠሯቸዋል። አብዛኞቹ በዘርፉ የተሰማሩ ኬንያውያን ዘመናዊ አሰራርን ስለማይከተሉ ከራሳቸው ፍጆታ ብዙም የማይሻገር ምርት ነው የሚያገኙት። ወደ ገበያ የሚያወጡት ምርትም ብዙም ተጠቃሚ ሲያደርጋቸው አልታየም የምትለው ኬንያዊቷ ስራ ፈጣሪ ጀሲንታ ኛሩያ ዶማና ማለስለሻ ይዛ ወደ ማሳ ዘልቃለች። Growing up I really did not want to be a farmer because first thing in primary school we used to be told, you know, እኔ አርሶ አደር የመሆን ፍላጎት አልነበረኝም። የመጀመሪያ ደረጃ ተማሪ እያለን ዝቅተኛ ውጤት ካመጣን እጣ ፈንታችን አርሶ አደር እንደሚሆን ነበር የሚነገረን። አርሶ አደር መሆን የመሸነፍና የድህነት ምልክት ተደርጎ የሚቆጠራል። እያደኩ ስሄድ ግን ከአባቴ ጋር ወደ ማሳ ሳቀና ግብርና ምን ያህል ትጋትና ስነ ምግባርን የሚጠይቅ የተከበረ ሙያ መሆኑን ተረድቻለሁ። ይህም ሙያውን ለሌሎችም እንዳጋራ አድርጎኛል። And I think it changed me as a person. ወጣቶች አርሶ አደሮች እንዲሆኑ አራ ያለ መሆን ማማቦንጋዎች ትርፋማ እንዲሆኑ ዘመናዊ አሰራር ማስተዋወቅ የጀሲንታ የየለት ስራ ሆኗል። ከአባቷ የወረሰችውን ማሳን ለዘር ዝግጁ የማድረግ ሂደት እንዲሁም አስተራረም ባዘጋጀችው የማሰልጠኛ ተቋምም ስታሳይ ትውላለች። ቢቴሪያስ ናንጁ ይባላሉ። ላለፉት 50 ዓመታት በቆሎና ሌሎች አዝርቶችን ሳምርት ቆይቻለሁ። ቺ ወጣት ልጅ የካሪያ ጎመንና ባቄላ ማሳን እንዴት መንከባከብ እንዳለብኝ አስተምራኛለች። በዚህም ምርታማነት የጨምሮ ገበያም ትርፉም አድጎልኝ ወጣቶች ስራ ያላቸው ቢሆኑ በእርሻ ስራ ላይ ቢሰማሩ የፈቀዱትን ማግኘት ይችላሉ። ግብርና መቆፈር አሊያም በቆሻሻ መበከል ማለት እንዳልሆነ ማሳየት ፈልጋለሁ የምትለው ጀሲንታ ማህበራዊ ሚዲያን በመጠቀም የማማ ቦንጋ ፍሬ የሆኑ ምርቶችን እያስተዋወቀች ነው። በኦንላይን ሽያጭም የገበያ ትስስር ችግሮችን እየቀረፈች መሆኗን ትናገራለች። በየወሩ የሚሰባሰቡ አርሶ አደሮችም ሙያዊ ድጋፎችን የሚያገኙበትን እድል አመቻችታለች። የዘመናት የአስተሳሰብ ችግሩን መፍታት ግን የሁሉም ስራ አይሆንም እያለች ነው። This is a country where we have unemployment levels and we can't really afford ከፍተኛ የስራ አጥነት ባለበት ሀገር ውስጥ አንዱ ሙያ ከፍ ሌላውን ዝቅ ማድረግ ተገቢ አይመስለኝም። ከኛ የቀደመው ትውልድ በዚሁ ስራ ቤቶችን መስራት፣ መሬት፣ መኪና መግዛት ከቻሉ የኛ ትውልድ ከዚህ በበለጠ ከዘርፉ መጠቀም ምን ይሳነዋል? ደስታ ፈክተን ብታብብ እንድትደርስ ካሰብከው ግብ
ትልቅ ሳትል አነሰ በዛ ሰለቸኝ ሳትል ትረህ ግረህ ሰርተህ ቆጥብ ቆጥባለው ቆጥባለው የደረቀው እንዲረጥብ የተራበው እንዲጠግብ ለነገ ህይወቶ ስኬት ለኑሮ ስምረት ዛሬ ስሩ ባዋሽ ሙዳይ ይቆጥቡ እቆጥባለው ለነገ ተስፋዬ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለመጪው የኢድ አልፈጥር በዓል በኢቲቪ የመዝናኛ ቻናል የሚተላለፉ ልዩ የበዓል መዝናኛ ፕሮግራሞችን በተባባሪ አካላት ለማሰራት ይፈልጋል። በመሆኑም በበዓል ፕሮግራሞቹ ዝግጅት ላይ መሳተፍ የምትፈልጉ ተባባሪ አካላት ፕሮፖዛላችሁን እስከ መጋቢት 15 ቀን 2014 ዓ.ም ተምረት በኮርፖሬሽኑ ዋና መስሪያ ቤት መዝናኛና ስፖርት ቻናል 6ኛ ፎቅ ቢሮ ቁጥር 620 በአካል በመቀርብ እንድታስገቡ እናስተዋውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቀን የሳምንት ወይስ ወርሃዊ ገበያ አለዎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን ባንካችን ደግሞ እኛ ምንሸልመው እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ 2 መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል የሚያንፈላስስ የሚያቀማጥል የ2021 ሞዴል ሱዙኪ መኪና። የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ 3 እግር ተሽከርካሪዎች ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ ስማርት ቴሌቪዥኖች ቀልጠፍ አድርገው ከዓለም ሁሉ የሚያራምዱ ዘመናዊ የሳምሰንግ ስማርት ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋል። ለነገው ህይወታችን ዛሬ እንቆጥብ። ዮሮሚያ ህብረት ስራ ባል ተመልሰናል። በያላችሁበት ከማለዶ አንድ ሰዓት ጀምሮ በቀጥታ ይተላለፍ የነበረው የዛሬ ሐሙስ ጤና ይስጥልኝ ኢትዮጵያ ቆይታችን ይሄው ነው። የተወደዳችሁ ሰለሞን ኃይለ ኢየሱስና ማህሌት ታደለ ከዳይሬክተራችን አቤኔዘር እንዲሁም ከሌሎች የስቱዲዮ ባለሙያዎች ጋር ሆነን ከእናንተ ጋር ቆየን። እናንተ ማለዳችሁን ከኛ ጋር ስላሳለፋችሁ እጅግ አድርገን እናመሰግናችኋለን። በያላችሁበት ሰናይ ቀን ይሁን።